እንደምንላችኋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር አምላካችን ስሙ ከአጥናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረታ እንደ የተመሰግነ ሁሉ ይሁን እንደ እግዚአብሔር ፍቃድ ዛሬ ይሽላችሁ የመጣሁት መንፈሳዊ ህይወታችንን ያሳድጋል ብዬ ያሰብኩት የወንድመቶቻችን ገጠመኝ በባለቤቶቹ ወይም በቤተሰቦቹ በግለሰቦቹ በባለታሪኮቻችን ፈቃድ በተለይ ደግሞ ህዝቡን ያስተምራል ብለው አስበው እንደዚህ አይነት ፕሮግራም ላይ ማምጣታቸው የበለጠ ጥሩ ያድርገዋል ብዬ አስባለሁ እና ዛሬ አንድ አባወራ ባለ አለን እንግዲህ በትዳሩ ላይ ያሉትን ነገሮች ነው የነገረን በጣም ብዙ አስተማሪ ነገሮች አሉት እነዚ አስተማሪ ነገሮች እኔ ለእናንተ በሚመጠን በሚገባችሁ መልክና እኔም በተረዳሁት መልክ ነው የማቀርብላችሁ በነገራችን ላይ ምናልባት ከእናትና ከአባት ጋር የምትኖሩ ልጆች በጣም እድለኞች ናችሁ ብያስባለው እንዲሁም ደግሞ ከአባት ጋር ኖራችሁ አባት እንደ እናት የሆነበት ከእናት ጋር ኖራችሁ ደግሞ እናት እንደ አባት ሆና እየተቆጣች ያሳደገቻችሁ በጣም ጥሩ በሆነ መንገድ ልክ ምንም ሳይጎልባችሁ ያሳደገቻችሁ ልጆች ካላችሁ በጣም እድለኞች ናችሁ ግን ይሄ ሁሉ ነገር ተሟልቶላችሁ አባት ኖረም አልኖረም እናትም ኖረች አልኖረች ብቻ አንዱ አካል ኖሮ ተገቢውን እንክብካቤ የተደረገላችሁ አፈንግጣችሁ የወጣችሁ ልጆች በጣም ወይነት እግዚአብሔር ልቦና ሊሆላችን የሚስጥልን ምንም ነገር ሳይጎልባችሁ በመውጣታችሁ የበለጠ ከባድ ኃጢአት ከሰሩት ወንድመቶቻችን እንመደባለን ማለት ነው ከባድ ነው የሚሆነው ምክንያቱም ምን እንደሆነ በዚህ ታሪክ ውስጥ እንማራለን ታሪኩ ዋናው የሚያጠነጥነው በልጆች ላይ አይደለም የሚያጠነጥነው በእናት ላይ ነው ምንም ባለ ታሪካችን እንኳን አባት ቢሆንም ግን እናት ላይ የሚያጠነጥን ታሪክ ነው ወይም ሚስት ላይ ማለት ነው ሚስት በጣም ሰካራም ነች በጣም ትጠጣለች ከሚገባው በላይ መጠጣት ብቻ ሳይሆን ልቅናት ልቅነቷ ከመጠን ያለፈ በመሆኑ ልጆች ወደ አባታቸው ነው ያዘነበሉት ፍቅራቸውን ትቆጣቸዋለች ታመናጨቃቸዋለች ከዛ በተረፈ ልጆቹ ሶስት ናቸው ሁለት ወንዶችና አንዲት ሴት ነች እና የትም ቦታ ስታልካ ስትሄድ ሁለቱም ታናናሽ ወንድሞቿ ግራና ቀኝ አጅበዋት ነው የሚሄዱት ልጆቹ በአባታቸውን የተቀረጹት አባታቸው በጣም ሀይለኛና ጎበዝ ነው ሀይለኛ ስላችሁ በታታሪነቱ በጣም አግሬሲቭ ምናምን አይደለም ይሄ ደስ የሚል ስብ እና ያለው ታግሶ የሚያልፈ ሰው ነው ግን ሀይለኝነቱ ምን ላይ ነው ባመነበት የሚጻና ሰው ነው እና በጣም ብዙ ሰዎችን አላስችል ብሎት ቶሎ ብሎ እርምጃ የወሰደበት ጉዳይ አለ አንዳንድ አባወራዎች በሰፈር ውስጥ ተፈሪነት ወይም ደግሞ የተለያዩ ባህሪዎች ያሳያሉ እሱን አትናገሩት የሚባል ሰው አይነት ነገር ነው እና ምንም እንኳን ለቤቱ መልካም ቢሆን ማለት ነው ለውጭም መልካም ነው ግን እሱ እንደሚነግረኝ ከሆነ ሰዎች እኔን በሌላ አይነት ፊደል ነው ያሳሉኝ እኔ ግን ፊቴ ራሱ ብቻ ነው እንጂ እንደዛ የሚናገረው እንደዚ አይነሱ አደለው ነው የሚለው እና ሚስቱ ጋር ሲመጣ ግን ውሃ ነው የሚሆነው በጣም ይገርማል ሚስቱ በጣም እሳት ናት እሱ ደግሞ ውሃ ነው እንግዲህ ውሃና እሳት አብረው እየኖሩ ነው ማለት ነው አንድ አልጋ ላይ አንድ ትዳር ውስጥ አንድ ገበታ ላይ ማለት ነው ምንድን ነው እሳትነቷን የሚለውና እና ከጎረቤቶች ጋር ቡና ጠጡ በሚልም ሰበብ ይሁን በማንኛውም አይነት ሶሻል ላይፍ ወይም ደግሞ ማህበራዊ ኑሮ ትገናኛለች ሀሜት የሚባል ተንኮል የሚባል አስመሳይነት የሚባሉ ነገሮች አሉባት ይታያሉ በእሷ ላይ በደንብ ነው የሚታዩት የሚታዩት ደግሞ በባህሪዋ በጸባዩዋ ብቻ ሳይሆን በውጤቶቹም ጭምር ነው የሚታዩት ለምሳሌ ሀሜት በሚል ሰበብ በእሷ ምክንያት የተጣሉ ሰዎች አሉ በሀሜት እሷ ጋር ከመጡ ወሬ አይጠፋም አይታጣም ቁጭ ሲሉ ዘመናዊ በሆነ መንገድ ዛሬ ቢራ ያዘች እንጂ ትናንትና ጠላና ቤት ውስጥ ባሉ ነገሮች ነበር የምትጠቀመው ያ ማለት ግን ያው ጠላ የሚጠጡ ሁሉ እንደዛ ናቸው ማለት አይደለም እንዳተሳሳቱ ግን የበለጠ እሷን ሞቲቬት የሚያደርጋትና ወደዚህ ነገር በጣም የሚገፋፋት መጠጡ ነበረ እና ካልጠጣች ጨዋታው አይጨምርም አይመጣም እንዲያውም ካልጠጣች አንዳንድ ጊዜ ልጆቹ ቅር ይላቸዋል ከጠጣች ሰላም ትሆናለች ብሎ የሚያስቡት የሚገርማችሁ ምክንያቱም ስትጠጣ ትስቃሌ ትጮታለች ከዛ መጣው ብላ ተወጣለች ሰላም ያገኛሉ አባት በጣም ዝምተኛ ነው በቤት ውስጥ በሚስቱ ጉዳይ ላይ ዝም ብሎ ነው ያለው እና ታግሶን ያለው በጣም መፍትሄ ፍለጋ ብዙ ቦታ ዞሯል እሷን ለማስተካከል ቁጭ አርጎ ይመክራታል ነይ ስቲል እና ቁጭ ነይ ቆይ መኝታ ክፍል ንግባ ይላታል አንተ ደግሞ እንደ በቃ ዝንብለ ሁልጊዜ መንከር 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 በቃ ሁልጊዜ ትመክረኛለህ ትመክረኛለ አንድ ቀን እንኳን ቢያንስ እንደ መተኝ ማታቅም እንደ ነው የምትፈልጊ ምን ያደርግልሻል ለምን መጣ እነዚህ ልጆች የተበለዱት ከንች ናቸው ልጆቹን ሰተሽኝ እንዴት መታሻለሁ ምናምን የሚላት በቃ ዝም ብሎ በቀልድ ከዛ ወደ ምር ስትቀይርበት ግን እጇን ጨምደድ አድርጎ እያዝ አድርጎ አምጥተዋል ገላ አስቀምጦ በቃ ሰክራም ይሁን ሳትሰክርም ይሁን ቁጣዋን በሙሉ እንዳለ ያበርደዋል በቃ የሚገርም ባህሪን ያለው በጣም ለሰፈሩ ሰው በሙሉ አደገኛ ሰሆነ ማንንም ሰው አትምርም ሁሉንም ሰው ሄደ ትናገራለህ እኔን ግን አንድ ቀን ተናግረኛ አታቅም ለምንድን ነው ትለዋለች እኔ ከቤተሰቦች ያመጣሁሽ እንደዚ አይነት ባህሪ እንዲኖርሽ አልነበረም እኔም ልመታሽ አደለም ለአገባሽ ነው ከቤተሰቦች ያመጣሽ አንቺም ወደ ኔ ቤት ከሰው ጋር ስጣ የተሸኝ አይደለም አዎ ከዛ በኋላ ወደ አርል የመጣሹ ይህን ማነቴ ነው እናታ ይህን ማነቴ ነው አንቺ ይላታል እና እሷ ዝም ማለቱን በጣም ወደ ሌላ ነገር ወስደዋለች እንዲሁም አንድ ጊዜ መኪና ተገልብጦ መኪና ተጋጅቶ ወደ ክፍል ሀገር ሲሄድ መሰለኝ ትንሽ ኮማ ውስጥ ገብቶ ነበር ስታለቅስ ዶክተሮቹ በጣም ነው ያዘኑትና ሪከርድ አድርገው አሰምተውት ነበረ በጣም አዝ ማለት ነው ዝምተኛ ወይኔ ላጣው ነው በቃ አንተ ከሞት ከኮም በቃ የሰፈር ሰው በሙሉ ሌ ላይ የሚወርድብኝ ምናምን አላር ይሄ እሷን መታገሱ ሌሎቹን ሰዎች ግን እንደፈለገ ነው የሚናገረው እሷን ግን አንድ ቀን ተናጓት አለማወቁ ከዛ በተረፈ ደግሞ መታገሱ ጸባዋን እየጠጣች እያያት እየሰክረች እያያት እንደ ዛሀም የሰፈር ሰው ያንቋሻሻት አስመሳይ ተንኮለኛ ነች እያለ ሄዶ ይገላግላል እንጂ እነሱን አይመታቸውም አይናገርም ስትጣላ ብዙ ጊዜ ትደባደባለች ከሰፈር ሰዎች ጋር ግን አይማታም ሄዶ ይገላግላቸው በቃ ወደ ቤታችሁ ገቡ ምናም ሄድና እሷን እጇን ጭምቅ አድርጎ አንጠልጥሎን ወደ ቤት የሚያስገባት እና በዚህ የተነሳ ታሞ ሆስፒታል በተኛበት ሰዓት በቃ ካልጋ እስከሚነሳ ለሶስት ቀን ነው ለአራት ቀን ያክል ስታለቀስ እንደነበረና ዶክተሮቹ ይህንን እሷ በሌለችበት ሰዓት አሳይተውት አዋይ በቃ ብዙ ነገር ች ማን ብሎኝ እንዲያውም ዶክተሯን በጣም ምግብ አባት ብሎኝ ከዶክተሯ ጋር ለመገናኘት ሞክር የነበረ አብዛኛውን እሱ ስለነገረኝ ተውኩት የበለጠ ቤተሰብን የሆኑት ከዚህ ማንነቱ ጋር ባሏ እንደዛ አይነት ስብና እና እንዲኖረው ምከርልኝ ብለው ባሏ ሊመክር ሲያገኘው አንተ ማን ስሎን ክሎን የምትመክረኝ ብሎ ተጣልቶታል የነርሷ ባል ማለት ነው ስብና ወዳለት ማለት የዚህ ሰው ማንነት ወዳለት ባሌ ምከርልኝ ብለው ጨራሽ ሌላ ጸብ ነበር የገጠመው እና በቃ እጅ በደረት አድርጎ ነው ወደ ቤቱ የመጣው ምንም ሳያደርግ እጁን አጣምሮ ወደ ቤቱ መጣ ከዛ በኋላ ባልየው እየደወለ ይጨቀጭቀዋል ከዛ ደግሞ እንደገና ምንድነው ነው የምፈልገህ ነው አረ ምንም አደለው ና ከፈለክ ቤቴ ልጆች የትዳሬ እኔ ው ነበርኩና ባለቤቴ ስታለቅ ሳይታ እንደዚህ እንደዚህ ስታይታ ከዛ አንተን ደግሞ እንድትለወጥላት እንድትጋራላት ፈልጋ ነበረ ለዛ ነው እንጂ ሌላ ነገር አለም ብሎ ነግሮት ከባልየው ጋር ቤተሰብ ነው ማለት ነው እውነትም በሰውየውን ያለ መጽሐፍ ቅዱስ ጥቅስ ያለምንም አይነት ሃይማኖታዊ ስርአት ሰውየውን ጸባዩን ገርቶ ሲጋራ አስጥሎ በጣም መልካም የሆነ ባል አድርጎታል እንግዲህ የዚህን ያክል ማለት ነው እና እንዲህ አይነት ማንነት ያለው ሰው ነው ምንም አይነት የሃይማኖት ጥቅስ አያቅም የሚገርማቸው ይሄ ሰው ጥሩ ሰው ነው መንፈሳዊም የምትሉት ሰው አይደለም ግን ሃይማኖትን ይወዳል ሃይማኖትን ይወዳል ማለት ሲመክር ሰውን ጥቅስ አይጠቅስም ግን መልካም የሆነ ስብ እና ያለው ሰው ነው ሚስት ደግሞ በየሰፈሩ እየዞረች እንግዲህ የምታረጋቸው ነገሮች በጣም ከባድ ናቸው በተለይ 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 በጣም በቃ ነገር ምንድ ነው ሀሜትና ሰፈር ውስጥ የምታረጋቸው አላስፈላጊ ከሴት የማይጠበቁ ባህርያቶች እና ማታ ሲገባ የሚሰማቸው ስሙታዎች መጠጥ ቤት ራሱ ከጓደኞች ጋር ተገናኝቶ ሚስትና ሚስት ተጣልተው የተነጋገሩትን ነገር ይነግሩታል ያዝናል በጣም አንገቱን ይደፋል ከዛ በተረፈ ደግሞ ልጆቹ በጣም ሞራላቸው ተነክቷል በእናታቸው ጸባይ እንግዲህ ለምን እንደምትጠጣ ለማወቅ ጥረት አድርጎ የስነ ልቦና ባለሙያዎች ጋር ሊያስመረምራት ሞክሮ ነበር እንግዲህ ነርቯ የሚነቃቃው በመጠጥ ከሆነ ቀስ ብለህ ፍቅር እየሰጣት መጠጡን አስጥላትና በሚበላ ነገር ቀይረው ብሎ ነው የመክሩትና እንግዲህ ይሄ ምክር ምናልባት ከሰራ ብሎ ሞክሮት ነበረ ምንም ሊሆን አልቻልም ብዙ ጊዜ የሲጋራና የጫት መጠጥ ሱስ ያለባቸው ምንድነው ነው ቆሎ ነው የሚመከሩት ቆሎ እንዲበሉ በተለይ ቆሎ በተደጋጋሚ እየበሉ በለውዝ በምናምን እንዲረሱት ነው የሚደረገ የዛ ሱስ እንዲኖራቸው የቆሎ ሱስ እንዲኖራቸው ጠረኑ ምኑም እንዲቀየር ያንን ብሉ ነው የሚባለው በኖርማሉ እና እሱ ያልሞከረው ነገር የለም ሚስቱን ለማስጣል አንዳንድ ቀን ግን ያው አይቀርም ዝም ብሎ ትንሽ ረፊ ምናም ብሎ ተቆጥቶ ምናምን ከቤት እንዳትወጣ የመቆጣት የመከልከል ነገር አለ ሲበዛበት በጣም ከዛ በተረፈ ግን ደስ የሚለው ባህር ያላት እሷ ደግሞ ደስ የሚል ይቅር ተላለች ሄዳ በቃ የሆነ ጸብ ካለ ምናምን ጥፋቷ መሆኑን ካወቀች በነገራችን ላይ ጥፋቷ መሆኑን ካወቀች በፍጹም በቃ ታሳድረው ሄዳ በቃ ወይ ጠጥታም ሳጠጣም ሄዳ በቃ ይቅር ታርጉልኝ ምናም ብላ ሄዳ ድፍት ብላ ታለቅሳለች ችግሩ መጠጧ ነበረ መጠጧን ለማስጣል ሞከረ ወደ ቤተክርስቲያንም ወደ ጸበልም ለመውሰድ ሞከረ መጠጡን ለማስጣል የተወሰነ አንድ ስድስት ወር ሰባት ወር አካባቢ ትተወውና ተመልሳ ደግሞ ሰርግ ስትጋበዝ ሄዳ ትጠጠዋለች በማግስቱ ትጀምረዋለች እና አንድ ጊዜ ብቻ መጠጣት ነው የሚጠበቅባት ለመጀመር እንጂ ከጥከቶቹ ትተዋለች እና ይቅር ባይነች ደግሞ በጣም የሚገርመው ነገር ይቅር ማለት በጣም ትወዳለች ይቅር ብሉኝ አስቀይም ያለው እኔ ኮ የምናገረውን አላቅም አንቺ ኮ ሳትጠጭም ምኮ ነው እንደዚህ የምትናገሩ ይላታል በፍጹም በቃ ልክ ልክናችሁ በቃ ይቅር ታርጉልኝ ጠጥቼም ሳልጠጣም አንድ አይነቱ ባህሪ ምንም ለውጥ የለም ምላሴም አያያዝም አይኮላተፍም አትለዩትም ስጠጣና ሳልጠጣ እናንተ የምታውቁት ነገር የለምን የምትላቸው እና ገብታ ታለቅሳለች በተለይ አስመሳይነች ይላሉ በዚህ ሁኔታ የፈለገችሁን ተናግራ የልብ ልቧን ተናግራ ከዛ ደግሞ እንትንትላለች ይሏታል እና በጣም ታዝናለች በዚህ ታለቅሳለች ልጆቹ ደግሞ መቶ ያባብሏታል በተለይ ሴቷ ልጇ በጣም ነው የምትወዳት በጣም ነው ምእንትን ልትገራ ትሞክራለች ማየ እኔ መጠጥ ካላቆብሽ ከቤት እወጣለሁ ብላ አንድ ሳምንት ወጥታ ዘመድጋ ተደብቃ ጠፋች ተብሎ ስትፈለግ በጣም እናትየዋ ራሴን ካላጠፋው ትላለች ስትባል ነው ልጅቷ ተመልሰው ወደ ቤት የመጣችውና እናት ብዙ ጊዜ እራሷን ልታጠፋ እንደምትሞክር ስለምትናገር ልጅቷ ይህን እርምጃ መውሰድ አቆመች ራሴን አጠፋለሁ የሚለውን አባባል መስማት አትፈልግም ልጅቷ እንጂ ጥሩ ዘዴ ነበር የፈጠረችው ራስሽን ካላስተካከልች ና መጠጥ ካላቆምሽ እጠፋለሁ ብላ ወታ ዘመድ ጋር የተደበቀችው ዘመድ ደግሞ ይህን ነገር ስለሚያቅ በተለየ እሷ የእናት ቤተሰቦች ይህን ነገር ስለሚያቅ ጥሩ ዘዴን ያመጣሹ ብለዋት ከአንድ ሳምንት በኋላ ግን ወደ ቤቷ ተመለሰች አሁን ዋናው ታሪክ የሚያጠነጥነው እናት ላይ ሆኖ ባል ምን ያህል ሚስትን ታግሶ እንደ ቻላት የሚያሳይ እንትን ነው ገጸ ባህሪ ነው የምናየው እዚህ ውስጥ ይሄ ባል ላይ የሚታየውን ገጸ ባህሪ እግዚአብሔር ነው ያላበሰው ይህንን ሰው እግዚአብሔር ነው ታጋሽ ያደረገው ብላችሁ ልታስቡ ትችላላችሁ ብዙዎች ደግሞ እንደዚህ ትግስተኛ ያደረገው ወይም ደግሞ ዝምተኛ ያደረገው በቃ ምን ያህል ፍቅር ቢኖረው ነው ብላችሁን የምታስቡታል ግን በዚህ አሰራር ውስጥ የመናፈስት አሰራር አለ ባልን ዝም እንዲል የሚያደረገው ወይ አይመታት ወይ አይመክራት ወይ ደግሞ ጸበል ወስዶ በደንብ አያስጠምቃት ወይ ስ ደግሞ ይ ነገር ራሷ ማስተዋል አልቻለች እና በጣም በሚገርም ሁኔታ ሰፈር ውስጥ እሱ በስራም አንዳንድ ነገሮችም ከሰዎች ጋር ይጣላል ብያችኋለሁ በሚጣላበት ሰዓት ለካ ሰፈር ሰዎች በጣም ሚስቱን እንደሚወድ ስለሚያውቁ በሚስቱ እንዲጎዳ ነው የሚያደረጉት ሚስቱን እንዲጎዳ እሱም እንዲጎዳ ያንን ሀይለኛነቱን ባሏን ስለመታባት አንዲት ሴት ምናረገች አስደገመችበት እንግዲህ ይህም በኋላ እንዴት እንደታወቀ ነግራቸዋለሁ ባሏን መቶባታል በእንትን ተጣልተው በሰፈር በሆነ ጉዳይ ይጣሉት እና ለምንድን ነው ምትመታው ብላ ስትመጣ ጥፋት ስላጠፋ ነው ሂጂ ወደ ቤትሽ ረፊ እኔ ጋር መተሽ አጠይቅኝ ራሱን ባልሽን ጠይቅ ሆና ብሏት ባሏን ማነው እሷን ወደ ቤት ሰዶ ባሏን ስጠይቀው እኔ ምን የማቋ ነገር የለም ምንም ያጠፋውት ነገር የለም ተደባደብን አሸነፈኝ መታኝን ያላት ከዛ እሷ ደግሞ በሰፈር ውስጥ ያው መዋረዱን በጣም ስላናደዳትና መደብደቡን እንደዛ መሆኑን ስላስጠላት ያው እልከኛ ሴት ነበረች መሰለኝ እንግዲህ መተት አስደገመች መንፈስም አለበ ውስጡ አስደግማ ይህንን ባል ምንድን ያደረገችው ለሚስቱም ያንን አግሬሲቭ የሆነውን ባህሪውን ለሚስቱም እንዲያሳይ ሚስቱን እንዲደበድብ ነው ያደረገችው ግን አልነካተም የሚገርማችሁ ነገር አልሆነም ከዛ በኋላ ግን እግዚአብሔር ደግሞ ሲረዳቸው አጋጣሚ ልጆቹ የተባረኩ ልጆች ናቸው ደስ የሚሉ ልጆች ናቸው መልካም የሆነ ስብ እና በአባታቸውን የወጡት ይሄ ደስ የሚል ባህሪ ነው ብ የምላችሁ ነገር አለ አይደል አንዳንድ ልጆች በጣም ጥሩ ስነ ምግባር ያላቸው ልጆች አሉ ምንም እንኳን ባያገለግሉ አገልጋይ ባይሆኑም እንዲያውም አገልጋይ አንዳንድ ጊዜ ፈተና ነው እና ስብና ጥሩ ስብና ያላቸው ልጆች ናቸው ልጆቹ እና ከአባታቸው ጋር ሁልጊዜ ይወያያሉ ይነጋገራሉ አባዬ ማየሳት መጣ አንዳንድ ነገሮች ልናወራ እንፈልጋለን ምን በተመለከተ ይላቸዋል አይ በቃ እማ የምታረጋቸውን ነገሮች በጣም የተሰማ ነው ሞራላችን ተነክቷል እና ምን ትላለህ ሂሉታል ኖ እኔ በጣም ከባድ የሆነ ነገር አለ ለምን እንደማንመታት አላቅም እኔ በጣም መፈራት ታስፈራኛለች ልነካት አልፈልግም በዛ ላይ አከብራት አለሁ እናታችሁናት እናንተ ፊት ደግሞ ምንም ነገር ላረግ አልፈልግም ግን መጠጡን ማቆም የምንችልበትን ሲስተም እንፍጠር ብሎ ነው እንግዲህ ከልጆች ጋር የሚወያየው ብዙ ሲስተም ሞክረዋል እግሯን ከወንበር ጋር አስረዋት እጇንም እግሯንም አስረው እንደ ፈን እንደ ጨዋታ አስመስለው አውቀው በቃ ማሚ ዛሬ ወንበር ላይ ነው የምተኘው በ በቃ ብላ ብስጭት ብላ አውሩድኝ በቃ ልቀቁኝ ስትል ከዛ እንዳትል ደግሞ አፏ ላይ ደግሞ አንዳንድ ነገር እያደረጉ እንደ ኪድናፓላር ይሄ እንደ ጨዋታ እያደረጉ ከአባታቸው ጋር ተነጋግረው በቃ መጠጥን ለሶስት ቀን ነው ለአራት ቀን ያክል እንዲህ እያደረጉ ከቤት እያራቁ የተለያዩ ነገሮች እያደረጉ ሞክረዋታል በጨዋታ መልክ እሷ ግን ወደ ንዴትና ወደ ሌላ ነገር የምትሄደው ምክንያቱም ውስጥ ያለው ነገር ይገፋፋታል በኋላ ምን ተደረገ ወደ ሚስት መተቱ ወደ ሚስት ተላክ ባልን ባል ላይ የተላከው መንፈስ እንዴት እንዳልሰራ በኋላ ነግራችኋሉ እንግዲህ ሰውየው ጸበል አልሄደም ምንም አላለም አልሰራም ባል ላይ የተላከው መጠት ቀጥሎ ደግሞ ሚስት ላይ የተላከው ሚስት ላይ የተላከው መተት ደግሞ ባል እንዲቆጣ የሚያደርግ ባልን የሚያስቆጣ መንፈስ ነው የተላከባት ያው በየሰፈሩ ትልከሰከሳለች ብያቸዋለሁ በየቤቱ በየምኑ ስለምትልከሰከስ ያጠጧታል በሆነ ነገር እና ያንን ያጠጧትን መተት ደግሞ እሷ በምንድን ያስተናገደችው ነው ያስተናገደችው ስጠጣው ወደ ቤት ስትመጣ ባል እንዲቆጣ የሚያደርግ ገንዘብ ታባክናለች። አላቅም የት እንደሰጠኝ እንጃ ጣጥች ሆን አላቅም የት እንዳስቀመጥኩት አላቅም ብላ ወደ 1 ሺ ብር ነው 20 ብር እንደዚህ ጠፍቶብኛል ብለዋለች ምንም አላለም ዝም ምን ያለው ይሄ ሁሉ ግን ለነዛ መተት ለሚያደረጉት ሰዎች ያናድዳቸዋል በተለይ ያቺ ሴት ባህሩ የተደበደበባት ሴት በሰፈር ውስጥ ማለት ነው እና ሁለቱም አንድ አይነት ባህሪ ነው ያላቸው እና ራሷን ይዛት ሄደች ሴት ጠንቋይ ቤት ራሷን ነስቲ ኒድ ብላ ይዛ ሴደች ይቺ እንግዲህ ባህሏ የተደበደበባት ሴትዮ ይዋ ሚስት የተባለችዋን የሰውየ ሚስት ማለት ነው ይዛ ሄደች ከዛ እዛው ለጠንቋዩ ቀድማ ነግራ ነበረ ጠንቋዩ ምንድን ያላት ሴትዮ መልሽልኝ ይላታል መልሽልኝ ወደዛ አልፈልጋትም ወደዛ መልሽልኝ ይላታል ምንድን ነው በቃ መልሽተኛ አልፈልግም አንቺም ካሁን በላ እንዳመጭ እስካሁን እኔ ኔጋ ስለመጣሽ አመሰግናለሁ ካሁን በላ እንዳመጭ ኔጋ ብሎ መለሳት ከዛ ሁሌ ትመላለሽ ነበር እንዲ ትላታለች አዎ መጣ ነበረ ለምንድ ያልፈልገኝ እኔን እኔ እንጂ አላቅም ነገር የለም ብለው ተመልሳት ትመጣለች ሌላ ጠንቋይ ቤትም ስትሄል ልክ እንደዚሁ እች ሴትዮ መልሽልኝ ይላታል እና በጣም ትደነግጣለች መገጠም የሆነው ምን እንደሆነ አላወቀች የምችኛ ዋናዋ ሁለቱም አላወቁም ግን ያቺ ገርሟታል ሁለት ቦታ ወስዳት ሴትዮ አትፈለግም በጠንቋዮች ከዛ በተረፈ ደግሞ ባልየው በህል ምን ይመለከታል እዛ ቤት ውስጥ በጣም ብዙ የሚያስፈሩ እንስሳቶች ሶፋ ላይ ተቀምጠው ቡና እየጠጡ እሱን ራሱን ሲያሙት ፎቶ ላይ ሲተፉበት እዛ ጠረጴዛ ላይ ፎቶ አስቀምጦ ሲተፉበት ምናምን ሲያላግጡበት አብራ ሚስትያም ደግሞ ከእነሱ ኩል ያን ነገር ስትጋራ ግን ፎቶ ላይ አትተፋም ዝም ብላን ነው የምታያቸው ሰክሬ ነው የሚመስለኝ ነው የሚለው እሱ ራሱ ሰክሬ አለው ከርቀት ሆኜ ቁጭ ብዬ ነው መመለከተው ነው የሚለው ይህን ሁሉ አይቶ ጧት ሲነጋ ለሚስቱም ይነግራታል እንደዛ ነው አዎ ማን ማን አሉ ዛ ህልም ውስጥ ያያችሁ እገሌ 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 ብሎ ስማቸውን ይነግራታል የሰፈር ሴቶቹን በሙሉ ትልናች ሴት ወደ ወደ መባነኑ ትደርሳለች ከዛ ምንድን ነው ይሄ ነገር ብላ አባቶችን ለመጠየቅ ሞከረች ቤተክርስቲያን መጠላለብሳ መታ የማታቅ ሴትዮ ህልም ስለታየ መታ ጠየቀች ምንም መፍትሄ የለም እና ነገሩ እየተረሳ በቃ ህልሙም እየተረሳ ከሳምንት ከምናምን እንደዚህ በኋላ በቃ ዝም ኖርማል ኑሯቸውን እየኖሩ ባሉበት ሰዓት ደግሞ በቃ ከጊዜ በኋላ ባል በጣም ዝምተኛ ጭምት እየሆነ ምንም የማይናገር ጨራሽ እየመጣች ትጮበታለች ጸባዩዋ ባህሪዋ ሁሉ ተቀያየረ ማለት መጠጣጣችም አልጠጣችም ትናገራለች ለማሸማቀቅ ትሞክራለች በሰው ፊት ልትሳደብ ትሞክራለች ይጣላሉ እንዲሁም አንድ ጊዜ ተጣልተው ሽማግሌ ሁሉ ተሰብስቦ ማይሆን ደስ የማይል ነገር ነው የተናገረችኝ ነው የሚለው ከዛ ግን ሚስት የገጠማት በህይወቷ ላይ በሽታ መጣባት እንግዲህ በውስጧ አይኗ እየተበላሸ ጉበት እየሆነባት መጣ መጠጥ ብዙ ጊዜ የሚያዘወትሩ በተለይ የሚወሉ ወይም እናት ወይም ሴቶች መጠጥ ሲጠጡ ብዙ ጊዜ ቆዳቸው ይበላሻል ከዛ ደግሞ ውስጥ ደግሞ ስጋቸው ከወንድ ትንሽ ለየት ያለ ስለሆነ ለየት ይላል ና ያንን መቋቋም አቃታት ህክምና ገባች በቃ ሚስትን መንከባከብ የሚገባውን ያክል ተንከባከባት ባለበት ሁኔታ እንደዛ አይነት ሁኔታ ውስጥ ባለችበት ሁኔታ ሴት መሆን የሚገባትን አንዲት ሴት ልትላበስ የሚገባትን ባህሪ ሳትላበስ እግሯ ተያዘ ሰውነቷ ተሸማቀቀ ቀኝ እግሯና ቀኝ እጇ በቀኝ በኩል ያለው ማንነቷ ሁሉ ነገሯ ተያዘ ከዛ በቃ ቤት ውስጥ ነው የምትቀመጠው ዊልቸር ማየት አልፈልግም ነው የምትል ሰው ዊልቸር ላይ አልቀመጥም አይን እያየ ነው የምትለው እና ሴቶቹ የሰፈር ሴቶቹ ሙሉ በሙሉ ቤት መጥተው ከእሷ ጋር ሊጫወቱ ይሞክራሉ ባል ደስ አይለውም ከዛ በዚህ ወሬ ፍላጎት አላት ወሬ ደስ ይላታል መጠጥ ትፈልጋለች ግን በቃ አልሆንም ማለት ሰውነቷ መንቀሳቀስ አቃተው የሰፈር ሰው እየመጣ የሚጠይቀውን ነገር እንዲያቆሙ እሷን እንዴት ትንሽ ተሻለሽ የሚለውን ነገር በሚል ሰበብ ይመጡና አብሮ አትቁጭ ብለው ደስ የማይል ነገር ነው የሚያደርጉት ይሄ በቃ ሀሜት የሚባል ነገር በቃ በጣም ዋናው የሴቶች ትልቁ ከባዱ ችግራቸው ሀሜት ነው እና እባካችሁ ወንድሞች ቶች በዚህ ጉዳይ ላይ ያላችሁ ሴቶች በተለይ ሴቶች እባካችሁ በቃ በቡና ዙሪያ ስጋ ጥብስ ብትበሉ ይሻላል በጾም ውስጥ ሰው ከምትበሉ እና ሀሜት በተለይ ባለትዳር የሆናችሁ እናቶች ና እህቶች ባለትዳር የሆናችሁ ተሰብስባችሁ የምታወሩት የሰፈር ውስጥ የራሳችሁን ቤተሰቦች ጎረቤቶቻችሁን ስለ አንዲት ሴትዬ ወይም ስለ አንድ ሰውዬ ቁጭ ብላችሁ የምትቀዱትን ነገር አቆሙ በቃ የምታወሩትን ነገር ትልቁ ሰውነትን ከሚያቆሸሸው አንዱ ዝሙት ነው ከዝሙት ቀጥሎ ሀሜት ነው ሰውን ከምርትን ውስጡ መወጨቅ ስጋውን ባክ ይሉታል ፈረንጆች ከኋላ መባላት መባጨቅ እና ይሄንን ባህሪዋን መተው አልቻለችም እንዴት ልትቀርፈው እንደምትችል አልታወቅም እና በኋላ ከጊዜ በኋላ ግን ወንድሞች የተባሉት ሁለቱ ልጆች በእህታቸው ጸባይ መቀየር ስለትንሽ ስለተገረሙ አባታቸውን ያናገሩታል አረ አባይ ሚጣን ተመልከታት ይሉታል ምን ሆነ ጨርስቲ ዝም ብለ ሚጣን ተከታተላት ትንሽ ለየት ያለ ባህር እያሳየች ነው ምንድን ነው ይሉታል መጥፎ ነው አይደለም ዝም ከዛ አባት ዝም ብሎ ሲከታተላት ቤታቸው አጋጣሚ ሆነ ጂ ፕላስ አለበት አንድ ጂ ፕላስ ነው ግራውንድ ላይ እና ከላይ ፎቅ አንድ አለበት እና ጊቢ ውስጥ ሰፈር ውስጥ ካሉት ሰዎች ውስጥ እነሱ ትንሽ ለየት ያለ ኖሮ የሚኖሩት እና በየሰፈሩ እየዞረች የምታደርጋቸው ነገሮች ዛሬ ቢቆሙም ከባድ ነበረ ባህሪዋ አንዲት ጓደኛ ለቻት አሁን አብዛኛውን ነገር ለዚህ የምትዳርጋት ደግሞ የሰፈር አንዷ ጓደኛ ነች በቤታቸው ውስጥ ያለውን ሚስጥር ገበና እያወጣች ለሰዎች የምትሰጥ እሷ ጋም መጣች ታወራለች እዛ ጋም ታወራለች ሁለቱም ጋር የምታወራው ና ሴት ነች ይህን ቤተሰብ የጎዳችሁ በተለይ እናት የተባለችን የጎዳቻት እሷ ነች ከሰፈሩ ከሴቶቹ ግሩፕ እንዳትቀርም ትስባታለች እንደገና የቤቷንም ገበና ደግሞ አውጥታ ትናገራለች እና በተቻላቸው መጠን በህብረት ይገናኛሉ ይጨዋወታሉ ያወራሉ መልሰው ደግሞ እንደገና ደግሞ እርስ በርስ ይናቆራሉ ይጣላሉ መልሰው ደግሞ እንደገና ይታረቃሉ የአንድ መንደር ባህሪ ማለት ነው እና ሴትዮ ምንም የምትኖረው ኑሮ እንኳ ላይ የት ቢኖርም ግን ከመንደር ውስጥ ከሚኖሩ ሴቶች እኩል ነው የምትኖረው አስተዳደጓ ይመስለኛል አግቤታ ስትገባ አግቤታ ወደዚህ ስትመጣ ነው እንጂ ኑሮ የተቀየረው መጀመሪያ መንደር ውስጥ እንዳደገች ነው የነገረኝ የመንደር ውስጥ ነዋሪ እንደነበረች እሱም ደግሞ በስራ ለውጥ በአንዳንድ እግዚአብሔር ስራውን ባርኮለት ነው እንጂ እንዲህ አይነት ኑሮ የሚኖሩት ሁሉም ዝቅተኛ ኑሮ የኖሮ የነበሩ ናቸው ልጆቹ ናቸው ዝቅተኛ ኑሮን ማቁት ራሳቸውን ያገኙት ልጆቹ በእንደዚህ አይነት ኑሮ ውስጥ በመሆኑ ግራ ሊጋቡ ይችላሉ ባልና ሚስት ግን ብዙ ነገር ይረዳሉና ከጊዜ በኋላ ባህሪዋ እየተቀየረ መምጣቱ እንደዚህ መታመሟ ብዙ ነገር አስገርሞታል ምንም ሳትሆን ደግሞ ሰውነቷ ፓራላይዝ መሆኑ አይኗ እየቀላ መምጣቱ መጠጥ ሱስ ያለባቸው ብዙ ጊዜ እንደዚህ ነው ባህርያቸው ሌላም የጉበት የምናም በሽታ ተጓዳኝ በሽታም ደግሞ ይኖራል አብሮ የሚሸረሸር የሰውነት አካል ነው እንግዲህ የሰውነት ክፍል ነው በመጠጥ ምክንያት ብዙ ነገር ነው የሚያጡት ማለት ነው አሁን አባት ምንድነው የሚያደርግ ያለበት ልጅቷን ተከታተል ብሎት ልጅቷን እየተከታተሉ ነው ልጆቹም ይነግሩታል እና የምትሄደው ቤተ ክርስቲያን ነው ኮርስ ትማራለች ኮርስ ነጠላለብሳ ኮርስ የቤተ ክርስቲያን ኮርስ አላ ይሄና ለእናንተ መለቅላችሁ ኮርስ እሱን ትማራለች ከዛ ደግሞ ከኮርስ ከወጣች በኋላ ተሳልማ ወደ ቤቷን የምትመጣው ቤት ስትመጣ ደግሞ ጸልያ ሰግዳ ነው የምታኘው ሌላ ነገር ምንም ሀገር አታደረግም ና በእርግጥ አርጋው ማታቀውን ነገር ስላደረገች ልጆቹ ተገርመዋል ከዛ ውጭ ግን ለአባትየው ይሄ ነገር አዲስ አልሆነበትም አዲስ አለምስላችሁ የሚገርም ነገር አይደለም ልጁ ስላደረገችው ግን ደስ ብሎታል ይሄ ኮ ችግር የለውም ማለቸው አይ ችግር አለው ማለታችን ሳይሆን ተቀየረች እንዴት እንደዚህ ሊሆን ቻለ ብለን ነው ገርሞን ነው እና ማታ ማታ ደግሞ ታወራ ስትጸል ምት እያወራሽ ምትጸል ው ክፍሉ አግባና ይሉታል ከዛ በቃ ወደ አርባ ስምንት ሰዓት ነው ምናምን ሳውንድ ሪካርድ ሬካርድ የሚያደረግ እንትን አስገብቶ ድምፅ መቅረጸ ድምፅ አስገብቶ የሆነ ወረቀት ጠቅላይ ላድርጎ አስቀመጠ ከዛ ስትጸል ምን እንደምትል ለማወቅ ማለት ነው ከፊት ለፊቷ የሆነ ቦታ ላይ እህታችን ጎበዝ ልጅ ሆና ጠንክራ ነበረ በእናቷ ምክንያት እንግዲህ ይሄ ነገር እዚህ ደረጃ ደርሷል ሳይታወቅ ነው ድንገት ነው ግን ይሁሉ የሆነው ሳይታወቅባት ነው ወደ ስድስት ወር ምናምን ከሄደች በኋላ ነው እንደዚህ የሆነው ባህሪው ባህሪ መቀየት ወደ መልካምነት ባህሪ ማለት ነው ድሮ መጥፎ ባህሪ የላትም ግን መንፈሳዊ መሆን ፈለገች እች ከዚ ቤተክርስቲያን ቤተ ክርስቲያን ሄዳ ግን ሁልጊዜ ሀሳቧ ውስጥ የምትመጣው እናቷ ነች አባቷን በጣም ነው የምትወደው ግን እናቷን የበለጠ ደግሞ ትወዳለች ስትጸልይ ምን ብላ ነው እግዚአብሔር ሆይ አባታችን ሰፈር ውስጥ እንዳለው ስም ሳይሆን እናታችንን የታገሰውን ያክል ታገሰ ብዙ ነገር አድርጋለች የምታማቸውን ሐሜቶች የምታረጋቸውን ነገሮች ሰምቻለሁ ሁሉ ነገር ሰምቻለሁ እግዚአብሔር ሆይ ባክን ሀሜት ስላማች እግሯን እጇን ይዛሃት ከሆነ ይቅር በላት እያለች ስለ እናቷን የምትጸል ረጅም ሰዓት ታለቅሳለች ውዳሴ ማርያም ትጸልያለች ከዛ መልሳ ትተኛና ተመልሳ ደግሞ እንደገና ለሊት ደግሞ ትነሳለች ይህን ሰባኪያን ሲያስተምሩ ሰምታ ነው እንግዲህ እዛ ሲያስተምሩ ሰምታለች መጸለይ ማታማታ ለእናት ለአባት መጸለይ አለብን ምናምን የሚባል ትምህርት ሰምታለች ይህንን በተግባር እየመጣች ትፈጽመው ነበረ እና ወንድሞቿ ደግሞ በቃ ግራ ገባቸው እንደ ድሮ አታጫወታቸውም አይ ስቁም ምን በቃ ዝም ብሎ ኖርማል ሆኑ እና አንደኛው ወጣ ወጣ ብሎ ሌላ ጓደኛ ያዝ ጀመረ ሌላ ለዚህ መላመድ ሰፈር ውስጥ ናምን ጀመረ የድሮ የነበረው ፍቅራቸው ተበታተነ አባት ከአንድ ጎረምሳ ልጁ ጋር ብቻ ቤት ውስጥ ቀረ እናት ታማለች ሶፋ ላይ ነው የምትቀመጠው አብረው ቁጭ ብሎ መጫወት ይፈልጋል ግን ስራ ብሎ ነው የሚመጣው ማታ ሲመጣ የቤት ውስጥ እንግዳ እንደመጣ አብረዋት የሰፈር ሴቶች ሲጫወቱ እንደነበሩ ምናምን ይነገረው ነበረ ከጊዜ በኋላ ቤት ውስጥ ቡና እያፈሉ መጫወት አስጠላቸው ይከብዳል ቤትሽ እዚህ መግባት ያስጠላል ምናም ይሏታል ምን ሆናችሁ እኔ ምን አቃለሁ እንግዲህ እናንተ ጋር ልምጣት እናንተ እኛ ጋር እንዳትመጭማ ዊልቸር አልፈልግም ማለሽ ያለ ዊልቸር አልሄድም ማለት ነው በዊልቸር አልሄድም ማለሽ ስለዚህ ያለ ዊልቸር ደግሞ መንቀሳቀስ ላይ መቀመጥ አልፈልግም ራሴን እንደ ሽባማ ሽባ አሳምነዋት ዊልቸር እንዲገዛ ተደርጎ በዊልቸር ሰፈር ለሰፈር መዞር ጀመረች በጣም ነው እየዞረች አሁን የበለጠ የጎተቱ ይዘዋት እየሄዱ አብሮ ሀሜት ማማት ጀመሩ አስራዋት ማለት ነው ያስቡት አሁን ወደ ቀድሙ ሀሳብ ልምጣላችሁ ለምንድን ነው ይህቺ ሴት መተት ሲመተትባት መተቱ በተግባር ያልሰራው የተለያዩ ድግምቶች ሲደገሙ አባት ባልየው ላይ ያልሰራው ለምንድን ነው የሚለውን ነው እንድታየው የምፈልገው እንግዲህ የዚህ ሁሉ ምክንያት የሆነችው ማናት ይቺ ትንሿ ልጅ ናት ቤት ውስጥ ያለችው የምታገለግለው ልጅ ማለት ነው እሷ በምጸልይበት ሰዓት ነገሮች ሁሉ ግልብጥ በጥ ነው የሚሉት ሴቶች ሁሉ ድብልቅልቃቸው ነው እዛ የሚመጡ ሴቶች ግራ ተጋብተው ተንተባትበው ነው የሚወጡት እና አባትየው ሲነግረኝ ልጅቷ የስለት ልጅ ናት በስለት የተወለደችው ሴት ልጅ እንፈልጋለን ሁለት ልጆች ወለድን ወንዶች ሶስተኛም ወንድ ወልደን ሞቶብናል የአንድ አመት ልጅ ሞቶብናል ያለኝ እና እግዚአብሔር ሆይ ሴት ስጠን ሴት ከሰጠህን ለአንተን እንሰጠሃለን ብለን ተስለን ነበር አሉ እንግዲህ ወንድ ከሰጠህኝ ለአንተ እሰጠሃለሁ ዲያቆን ይሆንልሃል ነበር የተባሉ የሚባለው እነሱ ደግሞ ሴት ፈልገው እንደ ጸጉሯን ሹሩባ መሰራት እንደ የምታጫውቴኝ ቀሚስ የማለብሳት እንደ ሴት ቤት ውስጥ ሴት ሴት የሚሸት እኔ ብቻ ሳይሆን ልጅም ሴት ሴት የምታሸትበት ቤት ይሁን ብላ አልቅሳ ነው የለመነችው እንግዲህ እሷ የዋህነችን የሚለውሱ በጣም የዋኖች ሚስቴ ከዚህ ነው ኔኮ ብዙም እንትን ማለት ጫናት ነው የሚለው በስለት ተወለደች እጭ ልጅ እሷ ከተወለደች በኋላ ግን በቃ ነገሮች ተበለሻሹ ልጅቷ ከተወለደች በኋላ እናትያ ጥሩ ፍቅር አሰጣትም ልጅቷ ግን ለእናት ያላት ፍቅር በጣም ለየት ያለ ነው ምክንያቱም ውስጥ ያለው ዛር የቤተሰብ ዛር በስለት እንደ ተወለደች ስለሚያውቅና ሹሩባ መሰራት ወይም እንደ ሴት ሴት የምታሸት መልካም የሆነ በቃ ኑሮ ሴት ሴት መስጠት አለብህ ብላ እግዚአብሔር የለመነችው ሴት ቤቷ እንዲመጣ ስለፈለገች ነው ስትመጣ ግን ልጅቷ ስታድግ ግን በቃ እንደ ሴት አይደለም የምታያት በጣም ታስጠላታለች ያን ያክል አታከብራትም ማዬ መጠጥ ማታቀዊ ከሆነ እኔ ከዚህ ቤት እወጣለሁ ብላ ያለቻት ጊዜ እናትየዋ ራሴን ላጠፋ ነው ያለችው ልጅቷ ወደ ቤቷ እንድትመለስ ነው ተነግሯታል የሚገርማችሁ ልጅቷ ዘመድጋ እንደሆነች ተነግሯታል ሩጣ እንድትመጣ ስለተፈለገ ነው ትምህርቷ እንዳይቋረጥባት ያው እናት ምንም እንኳን የፈለገ ጥላቻ ቢኖራትም እናት እናት ነች እና እሷም አሁን ሚስትየዋ እንደምትናገረው ከሆነ እኔ ዘመድጋ እንደሆነች አቃለው የትም እንደማትሄድ በእኔ እንደማያስችላት አቃለው ነው የምትለው ዞሮ ዞሮ እናት ላይ ሆኖ የሚሰራው የዛር መንፈስ በስለት የተወለደችዋ ልጅ አይወዳትም እግዚአብሔር ጋር አልቅሳ እንበዋን ጉንጫን እስኪያቃጥልር ድረስ አልቅሳ ነው ያገኘችው ሰው ልጅ የለኝም ልጅ ስጠኝ ይባላል እሷ ደግሞ ፆታ መርጣ አልቅሳ አገኝታለች እግዲህ የዋህነት አንዳንድ እንደዚህ ነው አሁን ባል የሚለው ወይም አባትየው የሚለው ደግሞ የወላች በጸሎት የተገኘች ልጅ ናት ጸሎት ደግሞ እንዴት እንደሚሰራ ያወቁት ከእናታችሁ ነው ከሚስቴ ነው ይላቸዋል እና እናታቸው እንዳይጠሉ በሰፈር ውስጥ ባላት ባህሪ እንዳይጠሉ እንዴት አድርጎ ባህሪያቸውን እንደሚቀርጽ ስብእናቸው እንዴት አድርጎ እንደሚያስተካክል በኋላ እቺ ሴት ልጅ በጣም ትሁት ሆና ቀርባ እንዲሁም አንድ ጊዜ ለትንሹ ልጅ ምን ብላ ተነገሩ እንግዲህ ረስተዋል እናትም አባትም በስለት መወለዷን ረስተዋል ረስተውታል እስከ ቅርብ ጊዜ ድረስ አሁን ትንሹ ልጅ ወይም ደግሞ የእሷ ታላቅ ወይም የትልቁ ልጃቸው መሀል ላይ ያለው ማለት ነው ሱ ታናሹ ማለት ነው የትልቁ ልጅ ታናሽ ማለት ነው አንዳንድ ነገሮች ተነግረዋለች እኔ እንደዚህ በምጸልይበት ሰት አጠገቢ በጣም ደስ የሚል ነጭ ልብስ ለብሶ አጠገቢ የሚቆም ነጭ ልብስ የለበሰ የሚያምር ወጣት አንገቱ ላይ ግን የደም ምልክት ጭንቅላቱ ላይ የተፈነከተ ግንባሩ ላይ የተፈነከተ ደስ የሚል የሚያምር ጸጉሩ የሚያምር በቃ እንደ ክርስቶስ ውርድ ያለ ግን ግንባሩም ተፈንክቷል ጭንቅላቱ ውስጥም ጸጉ ውስጥም የደም ምልክት ይታያል ትከሻው ደረቱ ሁሉ በልብሱ ውስጥ ልብሱ ደም ነው ግን በልብሱ ውስጥ ቁስል እንዳለ ያስታወቃል እና ፈገግ ብሎ ነው የሚያይ አጠገቤ መቶ ዳበስ ዳበስ ያደርገኛል የምትለው እና አይዞሽ ብሎ ብንን ብዬ ድንግጥ ጠብ የቀና ስል ምንም ነገር የለም ግን እግሩ ሁሉ ሰውነቱ እንዳለ እንዳለ ፊቱ ናም ይታየኛል ፊቱ ሙሉ በሙሉ አይታየኝም ነው የምትለው እንት ነገሮች ወጭ ነው ማን ነው እንደዚህ ምናልባት ፊልም ላይ ወይም ደግሞ አራ አይደለም የሰማአት ነገር ነው የሆነ እንደዚህ እንደ አንዳንድ የቤት ክርስቲያን ላይ ጭንቅላታቸው ላይ ነጭ ክበብ ነገር ይታያል አይደል ትሏለች አዎ እንደዚህ ነገር ይታየኛል በቃ እንደሆነ ገጠመኝ ነው ላይ እሱ እሱ በነገራችን ላይ ዲያሪ መጻፍ ይወዳል ይሄ መካከል ላይ ደግሞ በጣም የሚገርም ፈጣ ልጅ ነው ጌም ሲጫወት ፋብሪካው የሚሰራውን ጌም በሙሉ በማሸነፍ የታወቀ ልጅ ነው ማንኛውም ጌም አምጣ እኔ ጨርሰዋለሁ የሚለው ድጋሚ መጫወት ያስጠላኛል የሚለው ጌም አስተዳደገው ራሱ ትንሽ ለየት ያለ ነው የሱ ባህሪው መጥፎ አይደለም ግን በቃ ከልጅነት ጀምሮ ጌም እየተጫወተን ያደገው ሰውነቱ ትንሽ ክስትና ቀጠን ያለ ልጅ ነው በጣም ከስልክ ጋር ነው በቃ ቀና ብሎ ሌላ ሰው ማናገር አይፈልግም ስልክ ነው በቃ ስልክ ላይ ጌም ላይ መጫወት ነው ኮምፒተር ጌም ይጫወታል ሲኒማ አንዳንድ ጌም መጫወቶች ቦታዎች ላይ ሄደው ጌም ይጫወታል ጌም በጣም ነው የሚወደው እና ይሄ ልጅ ትንሽ ከቤት ውስጥ ለየት የሚያደረገው ባህሪው ምንድን ነው ጌም መጫወቱ ብቻ አይደለም ለቤተሰቦቹ ፍቅር እንዳይሰጥ ወይም ደግሞ ጊዜ እንዳይሰጥ ያደረገው ጌም ስለሆነ የሚያወሩት ነገር አይጥመውም አይመቸውም ምንም ነገር በቃ እሱ ደስ የሚለው ከዛ ስክሪን ውስጥ ካለው ነገር ጋር መገናኘት ከዛ በኋላ ወጣ ብሎ ከጓደኞቹ ጋር መገናኘት ነው እና ትልቁ ልጅ ያው እንደ ትልቅ ልጅ ትልቅ ነው ኖርማል ነው ያስተውላል ይሄ መሀል ላይ ያለው ልጅ ግን ትኩረት የሚያደረገው ምን ላይ እንደሆነ ቤተሰብ ያውቃል ግን በቃ አትንከውትአትንኩት በቃ እንደፈለገ ይሁን ተብሎ የተተወልጅ ልጅ ነው እና እቺ ልጅ የምትነግረው ነገር ግን ሰፕራይዝ ስለሚያደረገው አጀንዳ ላይ ጽፈዋል ለምን ሁልጊዜ ከጌም ጋር ስለሚውል ሌላ ነገር ስለማያቅ የተለየ ነገር ሲያገኝ ቶሎ ይጽፈዋል እና አጋጣሚ ሆኖ እህቱ ስትነግረው በእንደዚህ አይነት ነገሮች ላይ የሚታዩ ነገሮችን መጽሐፍ ቤተክርስቲያን የሆነ ነገር አጋጣሚ ሆኖ አንዳንድ ትምህርቶች ሲሰማ ዝም ብሎ መጥቶ እንደዚህ አይነት ታሪክ ሰማሆኝ ይ መጽሐፍ ቅዱስ ውስጥ ያለ ታሪክ መሆኑን አያውቀውም። እንደዚህም ነገር አለ መቼ ነው ይሄ ታሪክ የተፈጸመው በሚኒሊክ ነው ወይስ በኃይለስላሴ ጊዜ ነው ብሎ ይጠይቃል እንግዲህ ይሄ በነ ዳዊት በነ ሰሎሞን ጊዜ የተፈጸሙ ታሪኮችን ካላንደሩን ስለማያውቀው ብዙም ያን ያክል አያገናዝብም ልጁ አሁን እህቱ የምትነግረው ነገር እንደ ቀላል ነው ያው አያስተውለውም ግን ዋው የሚገርም ነው ማሚልና ይጽፈዋል አያስተውለውም ምላችሁ በምድረው ወይም ደግሞ ብዙም ያን ያክል እንደቀላል ቀላል ነው ምለው ለአባቱ ስለማይናገር ነው ሄዶ ለእናቱ ወይ ለአባቱ አይናገርም እንደዚህ ከው አየችኩ ብሎ አይደነቅም ሁሉም ሰው የሚያይ ነው የሚመስለው እና እሱ ብቻ ማያይ ይመስለዋል እኔ ባክሽ ከዚህ ከሞባይል ውጭ ሌላ ምን አውቃለሁ ብለሽ ነው ምናምን የሚላት እና ትልልቅ ናቸው ጎረምሶች ናቸው ደርሰዋል እና ችልጭ ሁልጊዜ በተደጋጋሚ ይህንን ነጭ የለበሰ ቀሚስ የለበሰ በመገለጥ የሚመጣባትን ሰው ለማናገር ትሞክራለች ቀና ሳትል ቀና ካልኩኝ ይጠፋል ብላል የምታስበው እና ነህ ስትሉ ሰማዕት ውስጥ ኢፋኖስ ልኝ ይላታል ሰማዕት ውስጥ ኢፋኖስ ማን ነው ትሏለች? ሰማዕት ውስጥ ማን ማ እንደሆ ማወቅ ትፈልጋለሽ አዎ ስውር አለባት ከዛ አጋጣሚ ሆኖ በሰማዕት ስጢፋኖስ ማን እንደሆነ ከሶስት ቀን በኋላ ታሪኩን ትሰማለች ከትምህርት ቤት ኮርስ ስትማር በሰብከት ላይ ትሰማለች ዛ ኮርስ የምትማር ትምህርት ቤት ማለት ነው ስለ ስጢፋኖስ ጠይቃ ትረዳለች መጽሐፍ ቅዱስ ላይ አለልሽ በየሐዋርያት ስራ ምዕራፍ ሰባት ላይ አንብቢ ተብላ እንዴት እንደታሰረ እንዴት በድንጋይ እንደተወገረ እንዴት አድርጎ በልሳን በጥበብ እንደሚናገር ፊቱ የመልአክ ፊትን ይመስል ነበር ይላል መጽሐፍ ቅዱስ ላይ እንደ መልአክ ያበራባቸው ነበረ ይደነግጡም ነበረ በሸንጎ ፊት ያሸንፋቸው ነበረ በንግግር ሲረታቸው ነው በድንጋይ ወግረው የገደሉት ሰማቱ ውስጥ ለምንድን ነገር ያሳየህኝ ጌታ ሆይ ምናምን ብላ እሷ በጣም በቃ ማን ነው ለምንድን ነው የሚገለጥልኝ ከዛ እናቷ ስጠይቅ ክርስቲና ስምሽ ማን ትላታለች ከዛ ማን ነው ማይ ወለተ ሰማት ወለተ ሰማ እንዴት ወለተ ሰማዕት የተባልሹ በ17 ሄደሽ ስለተጠመቅሽ ነው ስጢፋኖስ ክርስቲያን ነው እንዴት ለና በጣም ትድንግጣለች እና ለማን ለራሱ ነው የሰጠውሽ እኮ አረማዬ እንደዚህ እንደዚህ ያ ነገር እኮ ይታየኝ ነበረ ነው አሁን እንዴት እንስቲ ንገሪኝ ትላታለች ከዛ

በቃ በጣም ያሳዝነኝ የሚያሳዝን ታሪክ ነው ያሳለፈው ለካ የሱ ልጅ ስለሆን ነው ምናምን ትላለች ከዛ ዞር ብላ ስታያት እናት ቆማለች ቆማለች በሁለት እግሯ ቆመች በሁለት እግሯ ቆማ እንቅ አንገቷን እንቅ አንጠለጠለቻት ከግድግዳ ጋር አጠበቀቻት ከዛ ልጅቷ ስትል የቤት ሰራተኛዋ ተንደርድራ ሰፈር ሰው ጎርቤት በም ተሰበሰበ ከዛ ማን ያስጥላት ከሴትዩ ላይ ሴትዮዋ ላይ ያለው መንፈስ እንዴት አልጎ እንቃጎ አንገቷ ሁሉ ምልክት እስኪያወጣ ድረስ ከዛ አስጥለው እንደምንም ብለው ሴትዮዋን መቆም ያቃታት ሴትዮ እጇ ፓራላይዝ ሆኖ የነበረች ሴትዮ ኬት መጣ የሀይል ተብሎ አባት ከስራ ተጠርቶ ያለውን ነገር ሁሉ አስረድተውት ከዛ ሲቆሚ ያላት እናትየዋን ከዚህ ድምጿ ተቀየረባቸው በጣም ደነገጡ የሆነ የሚያጉራ መርም ድምጽ አለ አንዳንድ ፊልሞች ላይ የምናያቸው የሆነ የወንድ ባህሪ እንደዚህ ሴቶች ሆኖ በጣም ተቀየረባቸው ምንድን ነው እሱ ግራ ገባው በቃ ሰው አባትየው ወይም ባልየው ማለት ነው ልጅቷ በጣም ደንግጣለች ምንድን ምድር የተፈጠረው ያው በቃ የነገር ከሆኑ አባለችው ያለችው ከዛ ግቢ እና ጸል በልጁ በጣም ነው የሚተማመነው ይህኔ ልጅ ግቢ ከዛ ሁሉም ቆሙ በያሉ በሰፈር ሁሉ ሰው ቆመ ልጅቷ ገብታ በሩን ዘግታ ቆለፈችው ቆልፊው ሺ ከውስጥ አላት ቆለፈችው ገብታ እንበዋን እያወረደች ስትጸልይ እናትየዋ ተንደርድራ ሄዳ በሩን ይድብድብች ክፍች ክፈች እያለ ድምጿን ያጓራ ክፈች ዛሬ አለቅሽም ክፈች ይላል ከዛ በቃ አወቀ አባት አወቀ ምን ችግሩ ምን እንደሆነ ልጅቷ የተባረከች ልጅ መሆኗን እግዚአብሔር በእሷ በኩል ቤቱን ሊባርክ እንዳሰበ የተመረጠች ልጅ መሆኗን ከዛ በተረፈ ደግሞ ለእናቷ የመዳን ምክንያት እንደምትሆን ግን ማን ነው እሷ ውስጥ ያለው እናትያ ውስጥ ያለው ማን ነው የሚለውን ነገር ለማወቅ ነው የፈለገው ከዛ በር ላይ ጸበል ነበረ አመጣት ጸበሉን አርከፈከፈባት ወደቀች በጣም ጎበዝ ነውያቸው በቃ ስብእናው ደስ ይላል አ ያልኳቸው ቅድም በእምነቱ ላይ ልክ እንደዚህ ነው በቃ ጸበሉን ሲያርከፈክፍባት በቃ ልምሾ ሽባን የሆነችው በቃ ወደቀች ዝልፍልፍ ወደቀች አንስቶ ሶፋ ላይ ያደረጋት ከዛ ለመምርምር ካህን ጠራ ሁለት ካህኖች ጠሩ ሁለት ካህኖች መጡ ጸሌውላት ከሳምንት በኋላ እንደገና ተነሳ ሁንም ይሄ በሽታ አሁንም ልጅቷን እያሳደደ በጫማ እየወረወረባት ጫማ ከጠገቧ ብድግ እያደርገች ትመታታለች ጀርባዋን ትመታታለች ልጅቷ ወደ ልጅ ትንቀሳቀስ ከዛ ልጅቷ እየገባት መጣ ምንድን የገባት መንፈስ አታቅም በነገራችን ላይ ምን እንደሆነ የመናፈስ አሰራር ምን እንደሆነ አታቅም ከዛ አንድ በሰፈር ውስጥ መንፈሳዊ ባህር ያለው የሚባል ልጅ ቀስ ላይ ሄዳረኔ እንደዚ ያለ ችግር አለብኝ ምናምን ብላ ስትነግረው እናትሽ ነው እንደዚህ ታዲያ እንዴት እንደዚህ ሊሆን ቻለ እ እንደዚህ ሁል እንደዚህ ይገለጠል አንቺ ጋ በእናት መጥቻ አብረሽ ልጸል ይላታል ጨራሽ እሱ ወደ እሷ ተሰዎ ቀረ ና አይ በቃ ለማንኛውም የአቡና ሀብተ ማርያምን ቤተ ክርስቲያን አገልጋዮች አስመጥቼ ካህናቶቹን በታክሲ አስመጥቼ ማዕጠንታቸውን ይዘው መጥተው ቤቱን እንዲያጥኑት መደረግ አለበት ብዙ ጊዜ እንዲህ አይነት ነገር ድምጿ የሚቀየር ከሆነ እንደዚህ የሚሆን ከሆነ ቤት ውስጥ አንድ ጸላ ገብቷል ማለት ነው የሆነ ቤት ውስጥ የሚዘዋወር መንፈስ አለ ማለት ነው እና ሴትየዋን ሸባሩ ያስቀመጣት ለዚህ ነው ብሎ ሲባል አባትየው በቃ ይሁን ይሻለ ከአቡነ ሀብተ ማርያም ቤተ ክርስቲያን ከንማ መጡ ቤቱን አጠኑት ቤቱ ሁሉ ታጠነ ሴትየዋ ለፈለፈ አጓራ ጮኸ ጮ ብዙ አያወራም ይጮኋል ይጮኋል ሴትየዋ ላይ ሆኖ ከዛ ከተቀመጠችበት ግን አትነሳ የሚገርማችሁ አትንቀሳቀስም ቤቱ በማጠንት ተሞልቶ ምሳ በልቶ ካህናቶቹ እናመሰግናለን ተብሎ ተሸኙ ከዛ እነዚህ አባቶች ከተሸኙ በኋላ ቤቱ ውስጥ ለውጥ መጣ የምን ለውጥ መጣ ይሄ ጫማ የምትወረውረው ነገር ምናምን ሁሉ ነገር ቀረና ነስቲ ልጅ ትላታለች አቤት ጸልይሺ ጎበዝ በርጅ ዛሬ በህድሜ ይችሻል እማ የምን ሳረጋሽ አይግድልም ጸልይ ትላታለች እሺ ከዛ በቃ የእናቴ ባህሪ ተቀየረ ብላ ልጅቷ ከእናተጋቁጭ ብላ ቡና ላፍላልጅ ትላታለች አፊልኝ ቡና ታፈላልታለች ይጠጣሉ ቤት ውስጥ በቃ ጥሩ ስብ እናፈጠሩ የተነሳ እነዛ ሁለቱ ም የሚጫወተው ልጅና ትልቁ ልጅ በቃ ደንግጠዋል አያቁም ስለ ምናፍስት ምንም መረጃ የላቸውም እና ሰፈር ውስጥ አንዲት ጓደኛ መንፈሳዊ ሰንበት ተማሪ ጓደኛ ትይዛለች ይቺ ልጅቷ ማለት ነው ከዛ ሲነጋገሩ ስለ እናቷ ዋና ነገር ስትነግራት ለምን አርጋኖን አትጸልይም ትላታለች አርጋኖን አርጋኖ ልጅ ቤታችን በጣም ተወጃታለሽ የበለጠ ታፈቅያታለች ማምታታለች ልጅቷ እና የበለጠ ልጅቷ በዚህ ጉዳይ ላይ ታተኩርበትና ስትጸልይ አሁንም ሰማት ውስጥ ኢፋኖስ መቶ ይገለጥላታል ይገለጥና ጥሩ ይዘሻል እናትሽ ትወድሻለች በድምጽ ነው ከኋሉ አሁን ያናገር ዞሮ ስትል ቀሚሱ ነው የሚታየት ቀና ስትል ስውር ይላል እና በድም መቤታችን በጣም ትውጃታለሽ ጥሩ ይዘሻል በርቺ እኔ ቤት ውስጥ ያለውን ችግር አስወግድልሻለሁ አንቺ ግን በፍፁም እንዳታቋርጪ የእኔ ልጅ ነሽ ልክ እንደ አንቺ ደግሞ እዚህ አዲስ አበባ ውስጥ ደግሞ አስር ልጆች አሉኝ ሁሉም ጋር በየተራ ይሄዳለሁ በርቺ ሺ ይላታል እሺ እሺ ትሎች በቃ ታወራልች ከዛ ሰራተኛ በርግድ ዳጋ ገብታ ከማን ጋር የምታወር ትላታልች ከሰማት ውስጥ ኢፋኖስ ጋር የታለ አንቺ ከፍተሽ ስትገቢ ጠፋብኝ ሁለተኛ እንደዚህ ከፍተሽ እንዳገቢ እንዳታንኳኩ ድምፄን ከሰማች ዝም ብለሽ ለፊ ያለቻት የሚገርማችሁ በሩን ዘግታ ስትሄድ ተመልሶ መጣ ተመልሶ መጣ ከዛ ላንቺ ብቻ ነው መገለጥ የምፈልገው በጣም ነው ምወድሽ ትዚህ የስምንት ዓመት ልጅ የአስር ዓመት ልጅ ሆነሽ አላት እናትሽ ልታቆርብሽ መተሽ ሲላት ተንደርድሬ ተንደርድሬ ሄጂ አልጋ ስርገብቼ ካርቶኑን አወጣሁና ስዕሉን ሳይሆ ሰማት ውስጥ ነው አለች ወድቆ ያገኘችው ስዕል ነበረ የድሮ ደብተሯ ውስጥ አስቀምጠዋለች ከዛ ፈገግ ብሎ አየኝና እንደምትወጅኝም አውቃለሁ የልጅነት ፍቅርሽን አሁን እፈልገዋለሁ በርቺ ከስንበት ትምህርት ቤትም ሆነ ከኮርስ እንዳታቋርጭ እንደኔ እኔ አዋቂ እንድታወኝ ይፈልጋሉ ሊቅ እንድታወኝ ይፈልጋሉ አላት አንተ ሊቅ እንደነበር ካውቅ ያለሁ ከአዳም ጀምሮ እስከ ክርስቶስ ያለውን ታሪክ ስትዘርዝር ሰምቻለሁ አለችው በነገራችን ላይ የኔም ልጅ ክርስና ስሟ በስጢፋኖስ ስም ነው በጣም ደስ ያለኝ ታሪክ ስሰማ ያው ሙሉ በሙሉ ክርስቲናስን መናገር ስላልፈለኩ ነው እና ይህን ታሪክ ለእናንተ ስነግራችሁ በጣም ደስ እያለኝ የደስታ ስሜት እየተናነቀኝ ነው የምነግራችሁ። ይቺ ልጅ ከስጢፋኖስ ጋር ከሰማቱ ስጢፋኖስ ከሰማቱ ቅዱስ ስጢፋኖስ ጋር ጥብቅ የሆነ ንግግር ነው የምትነጋገረው ከዛ በመካከሉ አባትየው በዚህ ነገር መቋቋም ስላቃተው ነጭ ልብስ ይገዛላትል ያስቆርባታል ወስዶ የሰፈር ወንዶች ሲያናግሯት ቀስ ብሎ ሄዶ ማንስን ምንድን ነው እያለ ሳያስደነግጣቸው በትትና ነው የሚያናግራቸው ልጅ ስትቀርቧት እኔም ማን እንደሆናቸው ማወቅ አለብኝ ግን ልጄ እንድትጎዳ አልፈልግም ከጎዳቸዋት ግን እንጣላለን በጣም ታቁኛላቸው ይላቸዋል አዎ ከዛ የእሱ ልጅ ናት ስለሚባል ብቻ በትህትና ሲያናግራቸው ይደነግጣሉ በቃ ይገርማቸዋል ቀርቦ ደግሞ በደንብ እንጓደኛቸዋ እንዳይሆኑ ደግሞ አይለኛ ነው እንዲያውም አንዱ ስሜቱ ተቀይሮ ወደ ፍቅር ደረጃ አዙሮት ከእሷ ጋር በብዛት መታየት ሲጀምር ተው አባቷ ኃይለኛ ነው ሲባል አረ እኔ ማቃሩ ነገር የለም ወድጃ ታለሁ እና ታዲያ እሷ አባቷ ቢሆን አያገባት ምናም እያለ በድፍረት ይናገር ነበር ና እቤት ድረስ እየመጠሸኛታል ምን ይላል ከዛ ይቺ ልጅ ከቤተክርስቲያን ማታ ማታ ነጠላ ለብሳ በምትመጣበት በምትመላለስበት ሰዓት ወደ ቤቷ ከገባች በኋላ ማታ ደብተሯን አጀንዳዋን ምናምን አስቀምጣ መታ ጸሎቷን አድርጋ ሰግዳ ነው ወደ ምግብ የምትገባው ምግብ የምትበላው ይህን ስርዓት አብሯት የቆየ ስርዓት ነው ግን ልክ እናቷ ከታመመችበት ጊዜ ጀምሮ ነው እንግዲህ ጸሎት የጀመረችው በጣም ቅርብ ጊዜ ማለት ነው ለእኔ አደለም ለአሁን ለዚህ ለምነግራችሁ ቅርብ ጊዜ ሳይሆን እናቷ ከታመመችበት ሰዓት ጀምሮ አሁን ታሪኩን እስከምነግራችሁ ድረስ ይህ እዚቷ አጀንዳዋን አስቀምጣ ጸሎት ትጸልያ ትበላለች ብዬ ሰዓት ድረስ ያለው ጊዜ አጭር ነው አንድ አመት ምናምን እንኳን አይሞላውም እና በጣም ትኩስ መንፈሳዊ ነው የሆነችው እንዲያውም ምን የሚባል አባባል አለ ጀማሪ ክርስቲያን ከጳጳስ ይበልጣል ይባላል ለሁሉም ነገር ትከራከራለች በሃይማኖቷ ላይ የሚገርማችሁ ሴት ሆና እንደዚህ አይነት ጥቅስ ይገርመኛል በኢየሱስ ክርስቶስ ላይ በቅዱሳን ላይ በድንግል ማርያም ላይ የሚነሱትን ጥያቄዎች በሙሉ ብትናጋ ነው የምትናገረው ምንም አይቀራትም በጣም ጎበዝናት ስናገር አላቅም ነው የምትለው መንገድ ላይ ጴንጤዎች ካስቆሙኝ በቃ እንዴት እንደምናገርም አላቅም ቁጣ ትንሽ አለበት ትላለች ከቁጣው ቀጥሎ ደግሞ ምን አለበት ትክክለኛ ማብራሪ አለበት እና ይደነግጣሉ አለች እሺ በቃ ነገም እሺ ይሉኛል አለች ከዛ አግኝተውኝ ለፍልፌ ለፍልፌ አውርቼ አውርቼ በቃ የሚጣየ ቻ በቃ እኛ ልንሄድ ነው ብሎኝ ከዛ እንደገና ደግሞ ሊያገኙኝ ይፈል ይደውሉና ዛሬ ትመጫለች ነው የሚሉኝ አለች ትልልቅ እነዚህ ቀሚስ የለበሱ የጆባዊ ትነሶች የሚሰብቅ ሁሉ እነሱ ያስቆሟታል ምጠላለፍ አስትወጣ በተለይ ፍልሰታ ማርያም ጊዜ እነሱ ይነሳባቸዋል አብይ ጾም ፍልሰታ ምናምን ሲሆን ፕሮቴስታንቶች በጣም የሚገርም ባህሪ ነው ያላቸው ጾም ለማስቆም ይሁን ህዝቡ ነጠላ ለብሶ በየመንገዱ ሲሄድ ኢየሱስ ጌታ ነው ምናምን በ ጣቢያ ለማዞር የሚፈልጉበት ሲስተም አለ እኛ ኢየሱስ ክርስቶስን ምን እንዳልነው ነው ሳያውቁ እነሱ ኢየሱስ ጌታ ነው ሊሉ የሚፈልጉ ሰዎች አሉና እንደው ልቦና የስጣቸው በጾም ውስጥ የሚነሱትን ፕሮቴስታንትም ሆነ የጀዋ ቤትነስ ሰባኪዎችን እንደው እግዚአብሔር ልቦና የስጣቸው ለምንድ ነው እንደዚህ የምናገረው እንደው ጊዜ ታርጌት ታርገው ክርስቲያኑ ከቤቱ የሚወጣበት የሚያስቀድስበት ሰዓት ላይ የሚቀደስበት ሰዓት ላይ ከቅዳሴ በረከት የሚያገኝበት ሰዓት ላይ ወተው እንደዚህ የሚያደርጉት ነገር ይገርመኛል በጣም እና እቺ ልጅ በጣም በዚህ ሰዓት ቆማ ነው የምታናግራችሁ ምንም አትፈራቸውም እና ጓደኞቿ ደውለው ሁሉ አረና ተከራከሪልን ይሏታል በ ከዛ እቺ ልጅ በኋላ ምን ማድረግ ጀመሩ ቁጭ አድርገው አስተምሪ ይሏታል ቁጭ ብላ ሴት ልጅ ቁጭ ላ ማስተማር ትችላለች ወንበር ላይ ቁጭ ሴቶች ተቀምጠው እሷም ቁጭ ብላ ይሄ ነው ምናም ይሄ ተፈቅዶ ምንም ችግር የለውም በቤተ ክርስቲያን መቅደላይት ማርያምም ማርያምን ተፍረት ፌቨን ሊዲያ የሚባሉ በመጽሐፍ ቅዱስ ውስጥ ያሉ ሴቶች ሰማዕት ሆኖ ያለፉት ስለ ክርስቶስ ሲመሰክሩ ነው አለም እንዴ እነዚህ ሴቶች በመጽሐፍ ቅዱስ ውስጥ ያሉት ቅዱሳን አንስት ሰላሳ ስድስቱም ሴቶች ሲያስተምሩ ሲሰብኩ ለምን አስተማራችሁ ለምን ሰበካችሁ ተብሎ በሰማዕትነት ነው ያለፉት እና ምንድን ነው ሴት ልጅ ቁጭ ቁጭላ ማስተማር ትችላል ቆማ ነው በሰው መካከል ማስተማር የተከለከለችው እንጂ ምንም የተከለከለችው ነገር የለም ይህን ሁሉ የሚገርማችሁ ማንም ሳያስተምራት በህሊና ነው የምትረዳው እና እየመጣ የነግራታል በጣም የሚገርማቸው ሰማቶ ስጢፋኖስ ያን የድሮሱ ይከራከር እንደነበረው በሰውስጥ መሆኑ አሁን ትውልዱን ይከራከር ነበረ በጣም የሚገርም ነው በጣም የሚገርም ነው እናትየዋ ቆማ ሽንት ቤት ሄዳ ተጠቅማ እስክትመለስ ድረስ ቆማ መሄድ የምትችልበት ሁኔታ ተፈጠር ከዚህ በፊት እንዲህ ታሪክ ነግር ያቸዋለሁ በጣም የሚገርም በዊልቸር የምትሄድ እናት ያለችበት ቤት ብዙ ጊዜ በእንደዚህ አይነት ሁኔታ የሚፈጠረው በልጆች ወይም ደግሞ ቤት ውስጥ ባሉ በሰራተኛ በተናቁ ልጆች ላይ ነው ወይም በተናቁ ሰዎች ላይ ነው እግዚአብሔር የሚያድረው አባት ከአባቱ ገንዘብ የሚቀበል ልጅ ትዝ ላችሁ እንደሆነ የሆነ ገጠመኝ ላይ ከአባቱ ገንዘብ እየተቀበለ በመተት እያደረገ እንደዚህ ያደረገ የነበረ ልጅ እሱም ጸሎት ክፍል ከፍቶ እንደዚህ እያደረገ እንደዚህ እያደረገ እንደዚህ የነገርኳችሁ ልጅ አለ በቃ በተመሳሳይ መልኩ ይሄንን ታሪክ ሰምተው ነው ዛሬ የነገሩኝ እንግዲህ በተመሳሳይ መልኩ እንግዲህ ምናልባት ያኛው ወንድ እችኛ ሴት ስለሆነች ነው እንጂ ታሪኩ ተመሳሳይ ነው እና የሚመስል እኛ ብዙ ጊዜ እኛ ላይ ብቻ የተፈጸመ የመስለን እንጂ ታሪኩ እግዚአብሔር በተለያየ ቦታ ላይ ተመሳሳይ ታሪክ ነው የሚሰራው በተለያየ ቤት ውስጥ እኔ ግርም ብሎ ይሄን ነገር ግን የምራችሁን ነው ስራቸሁ አሁ ታሪኩን ስሰማ ድንግጥን ያልኩት እና ትንሽ ለጌት የሚያደርገው እቺ ልጅ መንፈሳዊ ሆና ተከራካሪ መሆኗ ነው በጣም ተከራካሪ ሆነችው ሀይለኛ ተከራካሪ ልበታችሁ በቃ ምንም ነገር ዝንፍ እንዲል አትፈልግም እሱ ማለት እንዲ አታልፋቸውም እሱ ማለት ይሄ ማለት ነው ትላቸው ልክ እያወሩ ያለ ኖ ኖ ተመለሺ ይሄ ማለት ይሄ ነው ትላቸው እሺ ይሏታል ምክንያቱም በመጽሐፍ ቅዱስ ማስረጃ ነው ልዙ ተምትናገረው እና እኔ ራሴ እስቲ ቁጭ ቁጭ ስለዚህ ጉዳይ ነገር ስላት እኔ ጠይቋት አንድ ቃል ነው እሷ ግን አስር ደቂቃ ሙሉ ለአንዱ ቃል ብቻ ብዙ ማብራሪያ ነው የሰጠችኝ እና እግዚአብሔር ልቦናን ከፍቶ እንደዚህ ስላደረጋት በጣም ነው የቀናሁት በጣም ብዙ ትሁታንና ሊቃውንት ደረጃ ላይ መድረስ እንኳን ባይችሉ እምነታቸውን በደም አድርገው የተማሩ ሴቶች አሉ ቴዎሎጂ ደረጃ ም ራሱ በሰዋሶ ብርሃን በመማርበት ሰዓት የምትማር አንዲት እህት ከኛ ጋራ ከሰባኪያን እኩል የምትማር አንዲት ሴት ነበረች አንደኛ መት ትምህርት ላይ ማለት ነው ቴዎሎጂም የሚማሩ ሴቶች እንዳሉ ሰምቻለን የተማሩም በእንደዚህ አይነት ደረጃ ሴቶች ከበረቱ መንም አይችላቸውም ዛሬ ላይ ልክ የፕሮቴስታንትን መዝሙር ሲሰሙ ወደ ፕሮቴስታንት አዳራሽ የመሄጃ ምክንያት ይሆናሉ ሴቶች ብዙ ጊዜ ባሎቻቸው ስራ ስለሚውሉ ቤት ውስጥ ስለሚቀመጡ ቴሌቪዥን ቻናል ከፍተው ይመለከታሉ ከዛ በዛ ይነደፋሉ ይወድቃሉ ይሄዳሉ መዝሙሮቻቸውን ሰምተው በሴት በሴት በስልክ በማውራት በምናምን ጊዜ ማሳለፊያ ብለ ይጀምሩትና ወይም በጥቅማ ጥቅም በአንዳንድ ነገሮች ይጀምሩትና ከዛ ገብተው ግን ኦርቶዶክስ ሆና አይተው ማታቋውን ጥቅስ ፕሮቴስታንት ውስጥ ስትገባ ታንበለብለዋለች ግን የሚገርማቸው ነገር ኦርቶዶክስ ባለችበት ሰዓት የከለከላት የለም ምናልባት የከለከላት የእናቷ ዛር ወይ የአባቷ ዛር ነው እዛ ስትገባ ግን መንፈሱ ወደ ትክክለኛ ሃይማኖት የገባች አስመስሎ በደንባርጎ ያሸመድዳታል በደንብ አድርጎ ተከራካሪና ታዋጊ ሳይሆን ተቃዋሚ ነው የሚያረጋት እንዲ ለእምነቷ የምትከራከር ቢሆን ኖረ መልካም ግን መጀመሪያ ፕሮቴስት ነው የሚያረጋቸው መቃወም ተቃዋሚ ነው የሚያደረጋቸው ለቅዱሳን አይሰገድም ለድንግል ማርያም አይሰገድም ለመላእክት አይሰገድም ዴ ለቤተ ክርስቲያን አረ በፍጹም እሺ ይሄ ክልክል ነው በቤተ ክርስቲያናችን ውስጥ ያለው ነገር በሙሉ ይቃውሙ ይቃውምና እሺ ስለናንተ ነገር ነው ሲባል እኛ ላይ ማም እኛ ጋር እነሱ ጋር ምንም ነገር የለም ሙሉ ወንጌል መሰረተ ክርስቶስ ኦንሊ ጂሰስ አረ በጣም ብዙ ሃይማኖቶች የሚስማሙት አንድ የሚያረጋቸው አመለካከታቸው ሳይሆን መዝሙራቸው ብቻ ነው መዝሙር ሲወጣ ሁሉም ይሰማሉ ካቶሊኮችም ሳይቀሩ ማለት ነው የፕሮቴስታንት መዝሙር ይሰማሉ አንድ የሚያደረጋቸው መዝሙሮች ብቻ ናቸው ሌላ ግን እንዳለ በአመለካከት ተለያይተው በቸርች እንኳ ራሱ ተለያይተው በጣም በሚገርብ ሁኔታ ዝብርቅ ወጥቷል እና ይቺ ልጅ በዚህ ህይወት ውስጥ በኦርቶዶክስ ውስጥ ሆና ይሄን ነገር በማወቋ ይገርማቸዋል ድሮ ፕሮቴስታንት ነበርሽ እንዲ ይሏታል ኖ ኖ ኦርቶዶክስ ውስጥ ሴት ልጅ እንደዚህ ይገርማታል ሰው እና ማታ መታ የሰማቱ ስጢፋኖስን ስዕል ከቦርሷ ወጥታ ፊት ለፊት በፕላስተር ለጥፋ መቤታችን ደግሞ የመቤታችን ስእሏ እጇ ስር ነው የምተለጥፈው ትንሽ እየናት የምትሸጥ ውለብር ና የምትሸጥ ስእል ናት የስጢፋኖ ስእል አምጠታ የመቤታችን እጅ ስር ነው የለጠፈችው እዛ ጋር ጋር ትጸልያለች ቀና ብላ ወደ መቤታችን ፀልያ ከዛ በኋላ ወደ ስጢፋኖስ ነው የምትለው እሷ ከጊዜ በኋላ መንፈሳዊ ውጊያ ውስጥ እንድትገባ ምክንያት በመሆኔ ደስ ይለኛል እኔ በዚህ ነገር ውስጥ በነገራችን ላይ በጣም ደስ ያለኝና እኔ ከእሷ ያነስኩኝ ወይም ደግሞ እሷ የተገለጠላትን ስጢፋኖስን እንኳን መሆን ያቃተኛ ጢያተኛ ነኝ በጣም አልመጣጠንም ከእሷ ጋር በዚህ ሁኔታ እሷ አሁን ባለችበት ሁኔታ አልመጣጠንም እና የሰማቱ እስጢፋኖስን ስዕል እኔ ሰርቼ እንደሰጣት ምልክታየች በጣም ነው የደነገጥኩት እኔ ራሴ ከዛስ የእኔን የጸሎት ቤት ስዕል የገዛች ሰው አግኝታ ስልክ ቁጥሩን አውጥታ ደጎረችልኝ ወንድሜ ሰማቱ ውስጥ ኢፋኖስ ስዕል አለ አዋልኳት ከዛ ፕሪንት አርጌ ሰጠኋት ምክንያቱም አቅሚ የለኝ ማለች ሁለት መቶ ብር ፕሪንት አርጌ የሰጠኋት እና ወስዳ ለጠፈችው ከዛ ማታ ማታ ትደውላለች ከዛ እኔ ሰማቱ ውስጥ ኢፋኖስ እንደዚህ እንደዚህ ኮሎ ሪከርድ ገባሁ ምትነገረኝ ነገር በጣም ገረመኝና የኔህት ባክሽን ይሄ ነገር አስተማሪ እንዲሆን ባክሽን ህዝብ እንዲያውቀው ስላት እንደዛማ ከሆነ ለምን አባየን አታገኘውም እንደዚህ እንደዚህ ሆነ ወልናት የምራሱ እንደዚህ ተፈውሳ እኔ ያጢያተኛ እኔ በደለኛ ምናም ትላለች ይህን ቆንጆ በጣም የምታሳዝኝ በእናትሽ እንደዚህ አይነት እድሜ ላይ እንደዚህ አይነት ህይወት ውስጥ በሀብት ደረጃ ውስጥ ሆነው እንደዚህ በመገኘቱ አንቺ ቅድስ ባርባራ ነው መባል የሚገባሽ አልኳት በቃ ቅድስ ባርባራ እንደዚህ ነው ህይወቷ በሀብት ደረጃ ውስጥ ባለ አባቷ ቅዱስ ዲዮስቆሮስ ይመስለኛል ቅዱስ ዲዮስቆሮስ ሳይሆን ዲዮስቆሮስ ይቅርታ ዲዮስቆሮስ ይባላል ከተማው በኃጢአት የሸተተ የገማ በርኩሰት የተበላሸ ልቅ የሆነ ከተማ ሲሆንበት ቅዱስ ባርባራን ስማ ባርባራ ነበር ያን ጊዜ ተራ አንዲት ምእመን ነች በቃ አንቺ ከዚህ ቤታት ውጪ ብሎ ፎቅ ቤት ሰርቶላት እዛ ፎቁ ላይ በመስኮት በኩል ብቻ ወደ ውጪ እንድትመለከት እያደረገ ከተማው እንድትመለከት እያደረገ በቃ እንዳትወጣ አንዳንድ ጊዜ ግን የመንደሩ ሴቶች እየመጡ እንዲያጫውቷት ሲያጫውቷትም በመውዚት እንድትጫወት እያደረገ ይነገራቸዋል ሴቶቹ የማይሆን ነገር ማይረባ የባለጌ ነገር እንዳትነግሯት እያለ እያስተማረ ነው ያሳድጋት እና ልጆቹ ሲመጡ አንድ ቀን ምን ይሏታል የሰፈር ሴቶች አንድ አዲስ ሃይማኖት መጥቷል ምን አይነት ስትላቸው ኢየሱስ የሚባል ነፍሱን ለህዝብ የሰጠ በቃ ስለ ኢየሱስ ሲነገር አፋችንን ከፍተን የምናዳምጠው በጣም የሚገርም አምላክ ነው አምላክ ነው አዎ ሰው ሆኖ አዎ አምላክ ትላቸዋል አዎ እስቲ ነገሩኝ ከ ሲነግሯት እነሱ ከሚያስቡት በላይ እሷ በጣም ተመሰጠች በዚህ ጉዳይ ላይ እና ማታ ማታ ወደ ውጭ እያየች አምላክ ማለት እኮ ሁሉ ነገር የፈጠረ ማለት ነው ትላለች እና ይሄ ሁሉ ታሪኳን ተጽፎ ታገኙታላችሁ ወይም ቪዲዮም ካለ ዳውንሎድ ማለት ትችላላችሁ ስለቅድስት ባርበራ ወደ ሰባት ነው ስድስት ቃ የሚፈጭ ቪዲዮ ይኖራል ብያስባሉ በዩትብ ላይ እና ቅዱስ ባርበራን ታሪኳን ስነግራት ደነገጠች ልጅቷ እንዴ አንድ አይነት ተመሳሳይ የሆነ ቤት ተመሳሳይ የሆነ ኑሮ ነው ምንኖረው እኔ ወደዛ አይነት ህይወት ባልሄድም ምን በጣም ተራ አንድ ውሻ ኃጢአተኛ በሆንም ግን በፍጹም በቃ እሷን ባልመስልም ግን ታሪኩ ተመሳሳይ ነው ሰማዕቱ ውስጥ ግን የሚገርም ሰማዕት ነው የሚገርም ቅዱስ እና እሱ ጋር እየርኩ ነው የምቆርበው ሁል ጊዜ እና እዛ መቆረብ በጣም ነው ደስ የሚለኝ እና ሰሞኑን ግን አልተገለጠም ወደ አንድ ወር ናም ሆኖታል አልመጣም አይ በቃ ስትከራከር የሚከራከር ከሆነ በልብሽ ውስጥ ከአንቺ ጋር ነው ያለው ሰማዕት ውስጥ የሆነ ጋር አለ ማለት ኢየሱስ ክርስቶስ ከእሱ ጋር ስለሆነ ያው አንድ ነው ምን ለውጥ የለውም የሚለያየው ምኑ ላይ ነው እሱ ሰማዕቱ ቅዱስ እስጢፋኖስ ነው ኢየሱስ ክርስቶስ ደግሞ አምላኩ ነው በእስጢፋኖስ ላይ ሆነው ሀይል የሚሰራው ማነው ክርስቶስ ነው ለውጥ የለውም ድንግል ማርያምም ብትሆን ቅዱሳንም ቢሆኑ ወደ አንቺ ቢመጡ ከቅዱሳን አንዱ ይሁን እግዚአብሔር ይሁን ዋናው የእግዚአብሔር ልጆች መሆናቸው ነው ወራሾች መሆናቸው ነው ብዬ አንዳንዱ ትምህርቶችን አስተምራታሉና ትምህርቶቹን የምነግራት ከምን አንጻር ነው ከምን አፈስት አንጻር ነውና እያለች ታዳምጣለች ነው እንዴ ሰይጣን ምንድን ነው ግን ትለኛለች ስለ ሰይጣን ምንም መረጃ የላት እንደ ይህን ነገር ሲግለጥልኝ ብለሽ ለሰማት ውስጥ ጠይቂው በዛ ላይ ተስፋ ስላሴ ነው አስብ አልኳት ሚገርማችሁ ከዛ ይቺ ልጅ ሰባት ቀን ሙሉ እንግዲህ ስለ ሱባኤ በደንብ ታምራለች ብያችኋለሁ እኔን አልጠይቀችኝም ብዙ ጊዜ ቅድስና ህይወት ውስጥ ያሉ ሰዎች ወይም ያለች ሴት ወይም ያለ ወንድ ትክክለኛው መንገድ ለመሄድ እግዚአብሔር በልቦናቸው በአይነ ህሊናቸው ይመራቸዋል እና ሱባኤ ስትገባ ሰባት ቀን ሱባኤ ገባች ከትምህርት ቤት ቀርታ የሚገርማችሁ ሰባት ቀን ትምህርት ቤት የለ ምን የለ የትም ቦታ አትንቀሳቀስም ከቤት ውስጥ አትወጣም ልጅቷ ከዛ አባት የው በጣም በዚህ ጉዳይ በጣም ተሰማውና ል ምንድን ነው የምትፈልጊው ምን ምንድን ነው አላት በሩ ሳይከፈት በዛው እያየ እንትን አንዳንድ ጊዜ እንትን ላይ የምታየት ነገር አለ ፊልም ላይ በሩ ተዘግቶ ልጅ እንትን ሚስት በዛ ባል በዚህ ሆነው ሲጣሉ በበር በኩ ከዛ ደግሞ ልክ በሩ ሲከፈት ተቃቅፈው ደግሞ አንተ ኮነ አንቺ የሚታረቁ አይነት ነገር ፊልም በቃ ነው የሚነግሩኝ እና እኔ ወደ በሩ ጠጋበ ይላታለዋል እሺ ልጅ ምንድን ነው ፍላጎትሽ በቁልፍ ማስገቢያ ቀዳዳ በኩል ነው የምናወረዋል ወንበር አምጥቼ ያስቀምጥና ዛጋ ምንድነው ምንድን ነው ፍላጎትሽ ስላት አባዬ እኔ ምን እንደሆነ አላቅም ስጸልይ ግን ወዲያውኑ ነው ጸሎት የሚሰማው እና ስለ ራሴ ብቻ ነው ግን እየተነገረኝ አይደለም እናትሽም እኮ እዚህ በባህሪ ለውጥ እያመጣች ነው ምን እንደሆነ እስካሁን መንፈሱ ግን አልተገለጠም ማን እንደሆነ ለምን ድምጿ እንደተቀየረ እንዴት እንደዚህ ሊሆን እንደቻለ አልታወቀም አሁን ደግሞ አንቺ ከጸሎት ቤት ውጪ በአምስተኛው ቀን ላይ ቡና አስጠላኝ እያለች ነው ቡና አስጠላኝ ያስጠላል በቃ ሽታ አስጠላኝ እንዳታቀርቢ ዛሬ ቡና መጣጣት አልፈልግም ብላ ዛሬ ከለከለች ሰራተኛው ነች የነገረችኝ ና ልጅ የፍላጎትሽ ንገርኝ ስት እኔ ምንም ይሄነው ይሄነው ምልህ ነገር የለም ዝም ብዬ ውዳሴ ማርያም ጸል ያለው ከዛ በኋላ ውዳሴ ማርያም ከጸልይ በኋላ እንቀጸ ብርሃኑ ከዛ በኋላ የወድሱ አመላክት አድርጌ የህሊና ጸሎት እጸልያለሁ አርጋኖን እጸልያለሁ በቃ እነዚህን ነው ማቀው ሌላ ምንም እስ የምትጸልዩ ጸሎት ምንድን ነው እናቴን አባቴን ወንድሞቼ ጠብቅልኝ ይላለሁ ሌላ ነገር አደለም እሺ ይላት በቃ ጸቢ ጨርሽ መቼ ነው የምትወጩ ከነገ ወዲያ እንግዲህ አምስተኛ ቀን ላይ ነው እንግዲህ የሚያናግራት እሺ በቃ ነገም ከነጎዲያም እኔ ስራ ሄጅ ይመጣለሁ እሺ ከስራ ማ እንዳትቀር ምንም አልሆንም መስኮት ከፍቼ በመስኮት በኩል ውጭ ማየት መብቴ ነው ችግር የለውም እኔ እዚህ ነው ሆን ከትምህርት ቤት የቀረሹ ተሞች ነው አደለም በር ከፍቼ እኮ ሽንት ቤት ይሄዳለሁ አባዬ ሰው ማየት ነው ያልፈለኩት ሽንት ቤት ሄጄ ተጠቅሜም ብዬ እመጣለሁ ምንም የሚከብድ ነገር የለም ማን ነው ግን እንደዚህ የሚያስተምርሽ ራሱ ሰማት ውስጥ ፋመስ ነው ከዛ አይውላችሁ እኔ አንድ ነገር አነገርኳትም ስለ እሱ በይ ምንም እኔ ስለ መንፈስ ሀይለኛነት ነው መንፈስ እንደዚህ ነው የዛር መንፈስ እንደዚህ ያረጋል እንደዚህ ያረጋል ብዬ እኔ የነገርኳት እና ቤት ውስጥ ያሉትን በሙሉ አሳያት ወንድሞቿ ላይ ያለው መንፈስ ብዛት እንግዲህ ጨዋዎች ናቸው ብያቸዋሉ ልጆቹ አባቷ ላይ ያለው የተላከው ምን እንደሚያረግ እንዴት እንደሚለፈልፍ እናቷ ላይ ያለው ራሷ ላይ ያለው ማን እንደሆነ ቆጫጎ ነገራት ቆጫጎ እያንዳንዱ ነገር ነው የነገራት እና ቢያንስ ወደ ሀያ ደቃ የሚፈጅ ንግግር የተነጋገር ነው ምትለው ምን አለሽ ስላት ድምፁ እንዴት እንደሚያምር ትላለች ድምፁ እንዴት እንደሚያምር ይሄ ነው ግን ሰይጣን መኖሩን ለአንቺ አሁን ስነግርሽ እነሱም አያውቁም ይህን አንቺ እንደምናወራም አያውቁም ልጅ ስለሆንች ፈተና እንዳያበዛብሽ መንፈስ መኖሩ እንዲታወቅም ቤት ውስጥ እንደዚህ እንደዚህ መሆኑን በስውር ነው መሸኘት የምፈልገው ለምን የእናንተ ቤት መንፈስ በጣም አደገኛ ነው በየቀኑ ነው የሚላከው የሌላ ቤት ያለ መንፈስ እና የእናንተ ቤት መንፈስ ይለያያል አግሬሲቭ ነው በጣም ይሄ ያላለ ቁጡ መንፈስ እንደዛ አይነት ነገር ነው እንግዲህ መንፈሱ ማለት ነው እና ሀይለኛ ነው ይላታል እና አንድ መወዳት ጀርመን እና ሆላንድ ነው ደች የት ነው እህቶቼ ደች ማለት ሆላንድ ነው አይደለ መሰለ ደች ሆላንድ እዛ አንዲት እህት አንድ ደግሞ ጀርመን የሚጸልይ ልጅ አለኝ እዚህ ደግሞ ደቡብ ውስጥ ሚፀሊ ወንድ ልጅ አለ እዚህ ደግሞ ጎንደር ውስጥ ደግሞ አንድ የሚጸሊ ወንድ አለ ሴቶች ጥቂት ናቸው ወደ አራት አምስት ናችሁ በተቀረ ስሜን ጠርተው በጣም ለእኔ የተሰጡኝ ብዙ ናቸው እና በጣም የምወዳችሁ ግን አስር ናችሁ የበለጠ በጣም የምወዳችሁ ሌሎቹን በቀሳቀሳቸው በህልም በምን ብመጣ በዋራቸው ሊሰሙ ስላልቻሉ ጠላት ሰይጣን ያለቀናቸው እንዳይሞቱ ብቻ አልመከላከለው እንጂ ሊነቁ ያለፈቃዳቸው አልቻሉም ያለ ፈቃዳቸው ደግሞ በግድ ሰዎቹን መቀስቀስ አይፈቀድልም ምናም ብሎ ነገራትና ገረማት በጣም ስለ መናፈስ የሚነግረኝ መምህር ተስፋዬን ላዳም ጠወይ አለችው ከዚ ዝም አለች ምንም ነገር መልስ አልመለሰልኝም ከዛ እሱን ላዳም ጠወይ ብዬ ስዞር የለም አለች ጥያቄዋ በጣም መልካም ጥያቄ ነው መልስ አልመለሰላት ደወለችልኝና መምር ተስፋዬ በቃ እኛ ቤት ውስጥ ያለ መንፈስ በጣም አደገኛ አደገኛ መንፈስ ስለሆነ ካሁን በኋላ ስለ መናፍስት አትንገረኝ ስለ መናፍስት ማወቃ አይጠብቅብሽም ይጠብቅብሽም ብሎ ሰማት ውስጥ ዮሐንስ ነግሮኛል በቃ ካሁን በኋላ እኔ ስደውል ብቻ ነው የምትነግረኝ በቃ አትንገረኝ አለች እሽ እሽ እኔም ደነገጥኩ ይህ ነገር እንዴት ነው ብዬ እኔም እራሴ ግራ ገባኝ በኋላ ሶስት ቀን ነው ከአራት ቀን በኋላ እንደገና ደውላ በቃ ውስጤ እንዴት ደስ እንዳለኝ ብታይ መምር ተስፋ አለችኝ አቤት አልኳት እኔ እህትህ ነኛ ጥላለች አዋ አልኳት ምን አጥፍቼ ነው ግን እግዚአብሔር ለምንድን ነው ለእኔ ይህን ነገር ለእኔ ሰጠኝ አለችኝ ምን ሰጠሽ ምንድን ነው በቃ ማንንም ሰው ማንንም ሰው እንዳትንቂ ሁሉም ሰው አክብሪ በአንቺ ላይ የምገልጠው ነገር አለኝ ነው የሚለኝ በአንቺ ላይ የሚገለጥ ነገር አለኝ ለጊዜው ግን ምንድን ያለችው ጎለምሸት ጎለምሸት የሚባል መንፈስ ማን እንደሆነ ወቂ ጎለምሸት የሚባል መንፈስ ምን እንደሆነ ለማወቅ መክሪ ከዛ በኋላ መጣለሁ ብሎኛል የምትለው እኔ ራሴ እየፈራሁ መጣው የሚገርማቸው ስለ ጎለምሸት በደንብ አውቃለሁ? ጎለምሸት የሚባል መንፈስ አለ ወይም ደግሞ በእንግሊዝኛ ጉግል ላይ ገብታችሁ ኔትፍሊክስ ላይ ይሆናል መሰለኝ ጎለም የሚባል ፊልም አለ ጎለም የሚባለውን ፊልም ስታዩት እንዴት ልጆች ላይ እንደሚዋረስ አንዲት ሴት መውለድ ስትፈልግ ስትፈልግ የምትቀባው የማትቀባው ቅባት እንዳለ የድግምት የእስራኤላውያን የአይሁዳውያን ድግምት ነው እና በእነሱ ነው ወደ ኢትዮጵያ የገባው ይ ጎል የሚባለው መንፈስ በጣም አደገኛ መንፈስ ነው ሀይለኛ መንፈስ ነው እና እሱ መንፈስ በቤታችሁ ውስጥ በጣም አደገኛ ነው እሱ ነው ያለው እና ይህን መንፈስ በንጂ ሀይል ነው ከቤቱ የሚወጣው ብሎኛል ለምትለው ነገርኳት ፊልሙን አየችው ፊልሙን አይታ ባህሪውን በደንብ ያወቀችው የሚገርማችሁ ነገር የመንፈሱን ባህሪ ስለምትችል በጣም የገባት እና ባክህን ጌታ ሆይ እባክህን ጀርመንም ሆላንድ ነው ደች የሚባለው አገር ላይ ያሉትንም ያንተን ወዳጆች እባክህን አገናኘኝ እና ከእነሱ ጋር በመፈሳይ ወንድም ልግባባ ብላ ብትል ብትል ምንም ሊገለጥ ላት አልቻለም ከጊዜ በኋላ ግን ልጅቷ ወደ ትጋት ውስጥ ነው የገባችው ጎለም የሚባለው መፈሳ ወቀችው ከዛ የተጸለየበትን ውሃ ለወንድሞቿ እርጩ እያለች ትሰጣችኋለች እሱ ጨርሳ ወጣች ከወጣች በኋላ አንድ ሳምንት በኋላ ተመልሳ ደግሞ እንደገና የሁለት ቀን የሶስት ቀን ሱባኤ ገባች ተመልሳ ወጣች በቃ ሱባኤ በጣም ነው የምትወደው እና ከትምህርት ቤት መቅረት ስታበዛ አባቷ ትንሽ ተቆጣት ታይ እንደዚህ አይደረግም በቃ እረፍት በምትወኝበት ሰዓት ነው አባቴ እኔ ሱባኤ ስገባ በጣም ነው የሚሳካልኝ ያናግረኛል እና እባክህን ነው ምትለው እና ቤት ውስጥ በጣም በሚገርም ሁኔታ ያለው ነገር እየጠፋ እየተቀረፈ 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 ተስተካከለ ተስተካከለ እና አጋጣሚ የሆነው ኢትዮጵያ ውስጥ እንግዲህ ከኦርቶዶክስ በኦርቶዶክስ እምነት ውስጥም ክርስቲያን ሆነው ድግምት የሚደግሟሉ በእስልምና ውስጥም ሆነው ድግምት የሚደግሟሉ ልክ እንደዚህ ሁሉ የአይሁድ እምነት ተከታዮች አሉ እዚህ ኢትዮጵያ ውስጥ እና መንደሩን የት አካባቢ እንደሆነ ብዙም መናገሩ አስፈላጊ አይደለም ማለት እነሱ ያሉበት ሳይሆን ይሄ ሰው ያለበት ድግምት የሚደግመው ሰው እና በጣም አደገኛ ነው ጥላቸው ለክርስቶስ በጣም ከባድ ጥላቻ ስላላቸው ለክርስትና እምነት ጥላቻ ስላላቸው መንፈሱም ያንን ጥላቻ ይዞ ነው ቤት ውስጥ የሚመጣው እና በፍጹም በቃ ቤቱን ሲያተረማመሰው የነበረው ይህ መንፈስ ነው የሚገርማቸው ጎለም የሚባል መንፈስ ጎለም ሸት ይሉታል ዚህ ኢትዮጵያ ውስጥ እና በእንግሊዝኛም ጎለም የሚባላል እንዲያውም ጭራሽ ጎለም ብላችሁ ብትገቡ ጎለም የሚባል አፕሊኬሽን ውሉ አለ ጎለ የሚባል አፕሊኬሽን አለ ጌም አለ የሚባል ጌም ቪዲዮ ጌም ማለት ነው እና ጌሙ ብዙ ትናንሽ ትናንሽ የአኒሜሽን ጎለሞችን ሲያጠቃና ሲሰበስባቸው ሲያደቃቸው ምናም በሰልፍ ብቻ ብዙ አይነት ነገሮች አሉ የመናፈስት አሰራር ነው እዛ ውስጥ ያለው በጣም ገረማትና ስለ ለዚ ነገር እየተሳበች እየተሳበች መታ ቤት ውስጥ ያለውን ነገር በሙሉ ክርስትና ስማቸውን ተቀብላ ስጸል የሚገርማቸው የቤት ሰራተኛቸውም ለፈለፈች እና ችልጅ ከዛ በኋላ አሁን አክስቷ ቤት ትሄዳለች አክስቷ ቤት ያለውን ጥርጋጋ ነው የምታወጣው መንፈሱን ከዛ ደግሞ አጎቶቿ ቤት በቃ አርጊ ነው እንደምታደረገው አጎቷ ቤት ይላለች ነው የምታደረገው በቃ መንፈሱም ስትሰበስበዋለች እና ምንም ግን አትሆንም ልጅቷ አትታምም ተቅማጥ የለባት ወይ ደግሞ ትውከት የለባት እንደ የሆነ ራስ ምታት ምንም ነገር አትሆንም መንፈሶቹ በሙሉ እንዳለ እ አዛ በምትሄድበት ቦታ በቃ ትክክለኛ እና አሁን በዚህ ዘመን እንዲህ እንዲህ አይነት ነገር እኮ ተጠመቂ ነው የሚሏት ወይሰን ተማሪ ወይ ወደ ቤት ክርስቲያን አገልጋይ ወይ የሆኑ እንደዚህ ሰባኪያን ምናምን እንዲህ አይነት ነገር ኳረ በዚህ ዘመን ማ እንደዚህ አይነት ሰው የለም ሰይጣን ነው ባክሽ የሚያጭበረብረው ሱ ነው አጭበርባሪ ነው የሚሏት ማንም አያምናትም እኔ አምኝ የተቀበልኳት እኔ ራሴ በጣም ተሸግሬ ነው አምኝ የተቀበልኳት ለምን ስለ መናፈስ ትንሽ ግንዛቤውም ስላለኝ ነው ትንሽ ብዙ አይደለም ትንሹ ግንዛቤ ስላለኝ ነው የበለጠ ደግሞ አባቶች ይራዷዋት አልችልች እና እግዚአብሔር በተራ ሰዎች ላይ እየተገለጠ የሚሰራቸው ስራዎች ይገርማሉ ለቤቷ መዳ ምክንያት ሆነች ከዛ በተረፈ አሁን ባለንበት ሁኔታ ልጅቷን አላገኘዋትም ምናልባት በስልክ ነበር የምናወራው በአካል ላገኘት አልቻልኩም አባቷን ማናገር ያለው እናቷን ማናገር እናቷ ጋር ስደውል እናቷን ምንፈልገህ ነው መምህር ተስፋ ስትለኝ አይ እንደዚህ እንደዚህ ነው አው በቃ ትምህርቷን እየተማረች እንደ ማንኛውም ሰው እኮ እንደ ማንኛውም ትምርት ቤት ትሄዳለች በቃ እንደ ማንኛውም ሰው ነች እና የተለየ ነገር እኮ የለባትም እኮ እሷ ግን እንክብካቤ ይገባታል ቤት ውስጥ እኮ ልትደምጧትና የምትፈልገው ነገር ልታከለ ይገባል ስላቸው አልተረዱም ረ ልጃችን እንዳተመነኩስብን ባክን እንደ ደግሞ ጨራሽ ልመንን ልመንኩስ ብላ ደግሞ ከቤት ውስጥ ጥላ እንዳጠፋሉኝ ተገኝተው ነው ስላቸው ከአሁን በኋላ እንዳደውላሉኝ አራኔ እንደዛ ዛማርት ያለም በትዳርም ውስጥ ሆና እንደፈለገች ሆና መኖር ትችላለች እግዚአብሔር ግን ከእሷ ጋር መገለጡን አያቆምም። ብዬ ቴክስት አረኩላቸው ከዛ ከጊዜ በኋላ ነው አባትየው ደውለው ሙሉ የቤታቸውን ታሪክ ከመጀመሪያ ጀምሮ እስካሁን ድረስ የነገርኳቸውን ታሪክ እያንዳንዱ ነገር የነገሩኝ እና በሰፈር ውስጥ እየዞረች አሁን ክፉ ነገር አትናገር መጥፎ ነገር የለ አትለፈልፍ መጠጣ አጠጣ ስርዓቷ ሊዛ ነው የተቀመጠችው እናትየዋ ምንም አይነት ረብሻ ምንም አይነት ውከት ቢነሳ እንኳን ከቤት አትወጣም ሰፈር ውስጥ ትርምስምስ ቢል እንኳን ምንም ነገር ቢተራምስ አትወጣም ምናልባት የምትወጣው ገቢያ አስፔዛ ምናምን ለማድረግ አንዳ ከጸሎት ክፍል እንኳን ራሱ አትወጣም የልጇ ጸሎት ክፍል ነው የምትቀመጠው ግራ ራሱ ይከላት ነበረ ግራ ተከልሎ ነበረ ከዛ ከጊዜ በኋላ የሆነ ግፍፍ ያለ ነገር ሞራ ነገር ግፍፍ ሲል ተሰማኝ ነው የምትለው እሷ እና አባትየው አስታረቀን እኔ ና እናትየዋል ማለት አትደውል ብላ ተቆጥታኝ ነበረ ስንታረቅም ራሱ ዋ ልጄን እንዳታመነኩስብኝ ያለች እ አደለውም ራሱ ሰማቱ ስጢፋኖስ መንኩሽ የካላት ግን አንቺ አስመልሻትም አይደለም አንቺ ማንም አይመልሳትም አልኳት እኔ ልጄ ዴት መነኩስብኝ አልፈልግም መንኩስና ምን መጣሁ ስላት እንዲ እንግዲህ እንደዚህ አይነት ጸጋ ያላቸው ብዙ ጊዜ ወደ ዛ ነው የሚሄዱት አይደለም ባለትዳርም ሆኖ ከተማም ኖሮ እንዲህ አይነት ጸጋ ያላቸው ብዙ አባቶች ወንድሞች አሉ ብዬ ነገርኳትና ልጅቷ እንግዲህ ጸሎቷ አይደግፈን ይባርከን እንዲህ አይነት ተአምር ያላቸው ብዙ ሰዎች ደውለውልኝ አናግረውኛል በጣም የሚገራርም ላወጣው እፈልግና እንዲህ አይነት ነገር እንዳይበዛም እፈራለሁ እንዲህ አይነት ነገር ሲበዛ ትንሽ እኔ ኃጢአተኛ ነኝ ወደዚህ ደረጃ መድረስ አልችልም የሚል አመለካከት እንዳያድርባችሁም ስለምፈራ ያን ያክል ብዙም እንትን አልለውም አላወጣውም ግን አለፍ አለፍ እያልኩኝ አለፍ አለፍ እያልኩኝ እንዲህ አይነት ተአምር የተፈጸመባቸውን ልጆችም ወንድሞችም እህቶችም እናቶችም አባቶችንም አቀርባለሁ አሉ ያ በደንብ ባድርግ ያዘጋጀዋቸው በተለይ በተለይ ገጠመኝ የሚባሉትን ነገሮች ወደ እናንተ ማምጣት ከጀመርኩ በኋላ እጅግ የሚገራረሙ እኔ ማነኝ እኔ ማነኝ በቃ የምትሉበት እኔ ተውት እኔ እኔ ጭራሽ መስማት ሁሉ ጆሬን እስኪ ከብዴን ድረስ እውነት ነው ስል እናና መተ መረጋገጥ ትችላለ ብለኝ ሄጄ ሁሉ በስነስርቱ ያየሁት ተአምር ሁሉ አለ ተአምር ስላጩ ቀላል ተአምር አይደለም እግዚአብሔር የሚገልጠው ተአምር በየቤቱ ለዚያውም ልጅቷ የማህበረ ቅዱሳን አባል ናት የማህበረ ቅዱሳን አባል ናና ኢ ተብዬ የኔን ፕሮግራም ትከታተላለች በቃ አለ ማለት ገና ለገና ይሄ ማህበር ተቃዋሚ ነው ስለሚባል እነሱ ውስጥ እንደዚያ ነገር አይገኝም ማለት አስፈላጊ አይደለም ትክክለኛ አመለካከትም አይደለም ገና ለገና ደግሞ እነሱ የሚጠሉት ደግሞ ለምሳሌ የሚጠሏቸው ደግሞ ግሩፖች አሉ ለምሳሌ ማህበረ ስላሴ ሊሆን ይችላል ማህበረስላሴ ዘደቂ የእህተ ማርያም ግሩፖች ሌሎች ሌሎች እንደዚህ በሁላችንም አይን ውስጥ ኔጌቲቭ ሳይድ ወይም ደግሞ መጥፎ አመለካከት ነው ብለን የምንይዛቸው ቦታዎች ላይ ራሱ በጎ የሆነ አመለካከት ያላቸው መልካም የሆነ ስብና ያላቸው ሰዎች አይጠፉም እንደሰማሁት እንዳየሁትም ከሆነ እነሱ እኛን ሲነቅፉ እኛ እነሱን ስንነቀፍ ስንነቃቀፍ በውስጣቸው ግን ስለ የውሃን ሲል ታግሶን ቁጭ ብሏል ክርስቶስ ስለ የውሃን እኔ አሁን ይሄኛው ማህበር ያኛው ማህበር ማለት አቆምኩኝ በቃ አቆምኩ በፊትም እንደዚህ አይነት መጥፋ አመለካከት የለኝም ቤቴ ብትመጡ በጣም ብዙ መጽሀፍቶች አሉኝ የማህበረ ቅዱሳን አሉ ገላት ድርሳናት ከቤተክርስቲያን ከትንሣኤ ጉባኤ ማተሚያ ቤት የሚታተሙ ከሁሉም ቦታ የሚታተሙ መጽሀፍቶች አሉ ለግንዛቤ የሚረዱ ለእውቀት የሚረዱ የሳይኮሎጂ መጽሀፍቶች ግን ወደ መስመር ስመጣ እግዚአብሔር ምንድን ነው የሚፈልገው ከሰው ልብ ኦርቶዶክስ ሆነን ምንድን ነው የሚፈልገው ያኛው እንደዚህ ብሎ ይሄኛውን ይለቅፋል እንደዚህ ስንል እኛ ሌላ አመለካከት ይዘን ጽንፍ ይዘናል ወይም ጥግ ይዘናል እግዚአብሔር ግን ሌላ ስራ እየሰራ ነው በውስጥ በኩል የዋህንን እያስነሳ ወደ አንድ እያጋጠመን ነው ብዬ አስባለሁ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስባት ለእግዚአብሔር ወደ ወላዲቱ ድንግል ወደ መስቀሉ ክቡር ለዘላለሙ አሜን